ሀብት ስቦ በረዴት አቅርቦ በቅዱስ ቦታው ያቆመን ቅዱስ ቃሉን እንድንሰማ የፈቀደልን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን እንዲመክረን እንዲገስጸን ቅዱስ ፈቃዱ ይሁንልን። ወዳዊትኒ ተልከ በመዋይሊሁ ትእዛዛተ እግዚአብሔር ወኖመ። ዳዊትም የእግዚአብሔርን ሐሳብ አገልግሎ አንቀላፋ በሚል ርዕስ እንማማራለን። ርዕስም ያለ ርዕስ ነው ዛሬ የመረጥኩት። እንደዚህ ያለ ርዕስ ብዙም መርጫ ማውቅ አይመስለኝም፣ ግን አንዳንድ ጊዜ ደግሞ ጥሩ ነው ማስረዘም የግድ ሲሆን ማለት ነው። ዳዊትም በሉ የእግዚአብሔርን ሐሳብ አገልግሎ አንቀላፋ። ሁለተኛ ብሎ ዳዊትም የእግዚአብሔርን ሐሳብ አገልግሎ አንቀላፋ። ሶስተኛ አድርገው ዳዊትም የእግዚአብሔርን ሐሳብ አገልግሎ ምን አለ አንቀላፋ። የሐዋርያት ሥራ ምዕራፍ 13 ቁጥር 36 ላይ የምናገኘው ኃይለ ቃል ነው። ቃሉን የጻፈው ቅዱስ ሉቃስ ነው። ቃሉን የተናገረው ደግሞ ቅዱስ ጳውሎስ ነው። ሰርጊዮስ ጳውሎስ ለሚባል ሀገረ ገዢ ሲያስተምር የጌታችን የመድኃኒታችን የኢየሱስ ክርስቶስን ትንሣኤውን ሲያስረዳ የተናገረው ኃይለ ቃል ነው። ዛሬ የምንማማርበት ለትምህርት የመረጥነው ኃይለ ቃል የሚገኝበት የመጽሐፍ ቅዱስ ክፍል የሐዋርያት ሥራ ነው የሚባለው። እስኪ በሉ የሐዋርያት ሥራ። የሐዋርያት ስም ይላል አይደል? ምንድን ነው ያልኳቸው? አቤት። የሐዋርያት ሥራ። የሐዋርያት እምነት ነው የሚለው መጽሐፉ። ምንድን ነው የሚለው? መልሱ እንጂ የሐዋርያት እምነት ነው የሐዋርያት ሥራ ነው የሚለው? የሐዋርያት ስም ነው የሐዋርያት ሥራ ነው የሚለው? የሐዋርያት ሥራ። አሁን ይውላችሁ፣ አንዳንድ ጊዜ ከቤተ ክርስቲያን ውጭ የሆኑ ሰዎች ሥራ አያድንም እምነት ነው ይላሉ። ለዚያ ማስረጃ ደግሞ ብለው የሚጠቅሱት ጥቅስ የት የሚገኝ ይመስላችኋል? የሐዋርያት ሥራ። ይህ በጣም እኔ ምናልሽ የሳስበው ይልቀኛል። የሐዋርያት ሥራ ምዕራፍ 4 ቁጥር 13 ላይ ይላል። የሐዋርያት ምን ብሎ ነው የጠቀሰው? በሉ እንጂ ሥራ። የሐዋርያት ሥራ ምዕራፍ 4 ቁጥር 13 ላይ ምን ይላል? እንድንበት ዘንድ ከሰማይ በታች የተሰጠን ሌላ ስም የለም ብሎ ይላል። በቃ ምንድን ነው? በሥራ በጌታችን በኢየሱስ ክርስቶስ ስም ብቻ ነው ይላል መጽሐፉ። ምን ይላል? ማን ነው የሚለው? በሉ ድገሙ አይዟችሁ። የሐዋርያት ሥራ። እዚህ ላይ የሚያበቃው ነገሩ ማለት ነው። የሐዋርያት ሥራ ብሎ ጠቅሶ ሰው ሥራ አያስፈልግም ይላል? የሐዋርያት ሥራ ከሚባል መጽሐፍ እያለ እየጠቀሰ ሥራ አያስፈልግም ይባል? ለመሆኑ የሐዋርያት ሥራ በሚባለው መጽሐፍ ውስጥ የሐዋርያት እምነት አልተጻፈም? ተጽፏል። ተጽፏል። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እንደሚያምኑ በአብ በወልድ በመንፈስ ቅዱስ ስም እንደሚያምኑ በጥምቀት እንደሚያምኑ በመንፈስ ቅዱስ እንደሚያምኑ በመንፈስ ቅዱስ እንደሚያምኑ መንፈስ ቅዱስ ወረደላቸው ቋንቋ ገለጠላቸው ተብሎ ምዕራፍ 2 ላይ ተጽፏል። በጌታችን በመድኃኒታችን በኢየሱስ ክርስቶስ የባህሪ አምላክነት ትንሣኤና ሕይወትነት እንደሚያምኑ እዚያው ምዕራፍ 2 3 ላይ ተጽፏል። ጌታችን ኢየሱስ ክርስቶስ የቤተ ክርስቲያን ራስ፣ ፈጣሪ፣ መሪ፣ አባት፣ አምላክ እንደሆነ ደግሞ ምዕራፍ 9 ምዕራፍ 7 እነዚህ ሁሉ ተጽፈዋል። ክርስቶስ ከጌታችን ወይም ክርስቶስ ከእግዚአብሔር አብ ተካክሎ አንድ ሆኖ በየማን አብ በዘባነ ኪሩብ እንደተቀመጠ ወይም ደግሞ ለፍርድ እንደሚገለጥ እሱ በዘላለማዊት መንበር ጸንቶ የሚኖር ንጉሠ ነገሥት መሆኑን ለማስረዳት እነሆ የሰው ልጅ በእግዚአብሔር ቀኝ ቆሟል ተብሎ በቅዱስ እስጢፋኖስ አማካኝነት ተመስክሮለታል።
እግዚአብሔር አብን ማመን እንደሚገባ የደሙ ምን ተብሎ ተጽፏል? እግዚአብሔር አብን እንደሚያምኑ ሰው እግዚአብሔር አንሶ ለእግዚአብሔር ኢየሱስ ክርስቶስ እግዚአብሔር አብ ጌታችን ኢየሱስ ክርስቶስን ከሙታን አስነሳው ተብሎ ተጽፏል። አስነሳው ተብሎ የተጻፈው አብ አስነስሽታ ወልድ ደግሞ መነሳት የማይችል ሆኖ በአብ ስልጣን የተነሳ ሆኖ አይደለም። ወልድ የተነሳበት ስልጣን የአብን መሆኑን ለማመልከት አብ አስነሳው ይላል። እሱ ራሱ ግን ትንሳኤ ረዳት የማያሻው ትንሳኤ መሆኑን ለማስረዳት ደግሞ ወተንሳይቁ በስልጣነ ባይቲቴ እኔ በገዛ እጄ ተነሳሁ ብሎ ደግሞ ይመሰክራል። አስቀድሞ ደግሞ እስመ ብውን ይተ አንብራሂ ወእሲማ ነፍሴን ከስጋዬ ልለያትም ላኖራትም ራሴ ስልጣን አለኝ አልቦ ዘይሃይደንያ እምድዬ ከጀን ይቀማኝ የሚችልም ፈጽሞ የለም ብሎ ራሱ በገዛ ፈቃዱ ትንሳኤም ህይወትም ሆኖ ስጋውን ከነፍሱ ሊለይ ነፍሱን ከስጋው ሊለይ አዋህዶም ራሱ ሊያስነሳ ስልጣን ያለው የባህሪ አምላክ መሆኑን አስረድቷል። የትንሳኤ ባለቤት መሆኑን ሲያስረዳ አነ ውእቱ ትንሳኤ ወህይወት እኔ ትንሳኤና ህይወት ነኝ ዘይአምን በእመኒ ሞተ ያሐዩ በእኔ የሚያምን ሰው ቢኖር እርሱ ቢሞትም እንኳን ይነሳል ትንሳኤ ነኝ ብሎ ተነግሯል። ወበከመ ይውቦሙ አብ ህይወተ ለለ ያፈቅሮሙ ከማሁ ወልድኒ ይውቦሙ ህይወተ ለለ ያፈቅሮሙ ወልድ ተመልከቱ አብ ለሚወዱት ህይወትን ለሚወዳቸው ህይወትን እንደሚሰጣቸው ወልድም እንዲሁ ለሚወዳቸው ህይወትን ይሰጣል ብሎ ዮሐንስ ወንጌል ምዕራፍ 5 ላይም ተናግሯል። እዚህ አብንም እንደሚያምኑ ወልድንም እንደሚያምኑ መንፈስ ቅዱስንም እንደሚያምኑ ቅዱሳን ሐዋርያት እምነታቸው ተጽፎላቸዋል። በጥምቀት እንደሚያምኑም ተጠመቁ ህይወትን ታገኛላችሁ ይላሉ ቅዱስ ጴጥሮስ ሐዋርያት ሥራ ምዕራፍ 2 ላይ ሲያነቡ ሲጽፉ ተምረናል ተጽፏል። ይሄ በትንሳኤም እንደሚያምኑ ምዕራፍ 3 ላይ ስለ ትንሳኤ በደንብ አስተምሯል። አሁን ያልኳችሁ ምዕራፍ 13ም ስለ ትንሳኤ ቦታል ሰብከዋል። አምስቱ አዕማደ ምስጢርን በጠቅላላው አስተምሯል። ታዲያ እንግዲህ ሐዋርያት በአብም እንደሚያምኑ በወልድም እንደሚያምኑ በመንፈስ ቅዱስም እንደሚያምኑ በጥምቀትም እንደሚያምኑ በቁርባንም እንደሚያምኑ በቁርባን ሐዋርያት ሥራ ምዕራፍ 6 7 ስታነቡ ስለ ቅዱስ ቁርባን ይናገራል። ታዲያ ይሄ ሁሉ ነገር ስለ ጥምቀት፣ ስለ ቁርባን፣ ስለ ስጋዌ፣ ስለ ትንሳኤ ሙታን፣ ስለ ክርስቶስ እርገት፣ ስለ ዳግም መምጣቱ የእምነት ምሰሶ የሚባሉትን አምስቱን አዕማደ ምስጢራት እንደሚያምኑ የቅዱሳን ሐዋርያት እምነት የሐዋርያት ሥራ በሚባለው መጽሐፍ ተጽፎ ያለ መጽሐፉ የሐዋርያት እምነት ከመባል ይልቅ ለምን ነው የሐዋርያት ሥራ ተብሎ የተጠራው ብሎ መጠየቅ ያስፈልጋል። የሐዋርያት እምነት ለምን አይባልም ስትሉ የሐዋርያት እምነታቸው የሚገለጠው በሥራ ስለሆነ ነው። እምነት ያለ ሥራ፣ ሥራ ያለ እምነት ወይም ደግሞ እምነት ያለው ሥራ የማይፈራ ሰው እምነቱን ሊያሳየኝ አይችልም። ቅዱስ ያዕቆብ እንዲላል አንተ ሰው እምነት አለኝ ትላለህ፣ ሥራ ከሌለ እምነትህን በምን ልታሳየ ትችላለህ? እምነትህን ከሥራ ለይተህ እስኪ አሳየኝ ይላል። ስለዚህ የሐዋርያት እምነት ከመባል ይልቅ መጽሐፉ የሐዋርያት ሥራ የተባለበት ምክንያት እምነት የሚገለጠው በሥራ ስለሆነ ነው። መዳን የሚቻለው እምነት በሥራ ሲገለጥ ነው። አሁን ለምሳሌ ልንገራችሁ፣ ቀለል ያለ ምሳሌ። አንድ ሰው ውሃ በመውደዱ ውሃን በመመኘቱ ከጥሙ ሊረካ ወይም ጥሙ ሊቆረጥለት ይችላል እንዴ? አይችልም። ባትመልሱትም እኔ መልሰዋለሁ። አንድ ሰው የጤፍ እንጀራ በመመኘቱ ሆዱ ሊሞላ ይችላል? አይችልም። አንድ ሰው ነጭ ልብስ በመመኘቱ ሊሞቀው ይችላል? አይችልም። በሉ ንገሩኝ እንጂ አንድ ሰው ሰውነቱ አድፎበት መታጠብ በመመኘቱ ሊነጻ ይችላል? አንድ ሰው ታሞ ሕክምና በመፈለጉ ብቻ ይድናል አይድንም? አንድ ሰው ባህር መሻገር ፈልጎ ቁጭ ቢል በጀልባ ባይሳፈር ይሻገራል አይሻገርም? አንድ ሰው ቤቱ ቁጭ ብሎ እዚህ አዲስ አበባ መድረስ ቢፈልግ በመኪናም በአውሮፕላንም ሳይሳፈር ይደርሳል አይደርስም? በሉ ንገሩኝ። አንድ ሰው ማግባት እፈልጋለሁ እያለ ብቻ ቁጭ ቢል ይወልዳል? በሉ ንገሩኝ እንጂ
ማግባት ፈልጋለሁ ብሎ ስለተመኝ እንዴት ሊወልድ ይችላል? ሊሆን አይችልም። አንድ ሰው መመንኮስ በጣም ጥሩ ነው ስላለ ጥሩ መነኩስ ይሆናል? አይሆንም። ስለዚህ ምን አለ ተመልከቱ፣ አንድ ሰው ተመልከቱ፣ ሐናጺነት ደስ ቢለው እንጨት በተጠረበችበት አካባቢ ዘወር ብሎ ሳይሄድ ሐናጺ መሆን ይችላል? ቶሎ ንገሩኝ እንጂ በቃ ምኑን እንገራችሁ እንግዲህ። ስለዚህ ቅዱስ ዮሐንስ አፈወርቅ ሲጠቀልለው ምን አለ? ኢትበል እፈቅድ ባይቲቱ፣ እወዳለው ብቻ አትበል ይላል። እስኪ በሉ ምን አትበል አለ? እወዳለው ብቻ አትበል። አላ ተገበር ስራ እንጂ ሰርተ ሞክረው። እንኳን የነፍሱን የስጋውንም ካልጀመርከው አትደርስበትም፣ ካልሰራኸው አታገኘውም። እወዳለው ብቻ አትበል ስራው እንጂ ነው። ስለዚህ ስራ እምነትን ይገልጣል፣ ስራ ስምን ይገልጣል። ይደንቃቸዋል። የሐዋርያት ስራ የሚባለው መጽሐፍ የተጻፈበት ዋናው ምክንያት መጀመሪያ የሐዋርያትን የስም ዝርዝር ለማሳወቅ የተጻፈ መጽሐፍ ነው። ምንድን ነው የሚለው ተመልከቱ። ታዎፊላ የሚባል መኮንን እስክንድሪያ ወይም የእስክንድሪያ ገዢ ለቅዱስ ሉቃስ እስኪ የሐዋርያትን ስማቸውን ጽፈላክልኝ የሐዋርያትን ስማቸውን ጽፈላክልኝ ያለው ምን ማቴዎስ፣ ማርቆስ፣ ሉቃስ፣ ዲዲሞስ ብሎ መጽሐፍ ነው። እሱ ግን ስማቸውን ከምን ጋር ነው ጽፎ የላከለት? ከስራ ጋር ነው የጻፈልን። ጳውሎስ በዚህ ሲወጣ እንዲደረሰበት፣ በርናባስ በዚህ ሲሰማራ እንዲደረሰበት፣ ጴጥሮስ በዚህ እንዲህ ብሎ አስተማረ፣ እንዲህ ያለ መከራ ተቀበለ፣ እስጢፋኖስ እንዲህ ብሎ ሲሰብክ እንዲህ ብሎ በድንጋይ ተወገረ እያለ ስራቸውን ጽፎ ላከለት። ስራ ስምን ይገልጣል። ስም የሌለው ስም ስራ የሌለው ስም ተዳፍኖ ይቀራል ማለት ነው። ስም ከስራ የቀደመለት ውርደት ማለት ያ ነው። ብዙ ሰዎች እኮ ስማቸው ከስራቸው ተቀድሞ ነው መከራ ሲያበሉ የሚሆኑ። ስማቸው ከስራቸው ቀድሞ ዝናቸው ጮሆ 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 ጠርቶን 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 አቤት ስንል ስራ የለም፣ ማክሰር ብቻ ነው በእውነቱ ማለት ነው። እንደ ምን ይላሉ አባቶቻችን፣ በጣም ይቅርታ አድርጉልኝ ማለት ነው። እንደ አላችሁ አላችሁ አይደል? ምን ይላሉ አባቶቻችን? ሳይማር የሚጠመጥም ሰውና ውሃ የሌለበት ወንዝ አንድ ነው ይላል። ምንና ምን ያልኩት? ሴቶችን አላልኩም። እናንተ ጠምጥሙ እሺ። ደግሞ ምክንያት ይዛችሁ ጸጉራችሁን ጥላችሁ ይዛ ገልጣችሁ እንዳትሞቱ። ሳይማር የሚጠመጥምና ምን ነው ያለው? ውሃ የሌለው ወንዝ። ግን ይህንን ቃል ይዛችሁ ሰው እንዳትሳደቡ እሺ። ሰው በየጸጋው እግዚአብሔርን ያገለግላል። ሳይማር የሚጠመጥም ሰው ውሃ የሌለበትን ወንዝ። ግን እኔ እንደው ሳይማር አልኳችሁ እንጂ እነሱ ያሉ ባሕረ ሐሳብ ያልተማረ ነው ያሉት። እንደው እሱም ረስቸው እንዳይመስላችሁ ብዬ ነው። ባሕረ ሐሳብ ያልተማረ ሰው ይህንን ይመስላል የሚሉት። ወንዙ ወንዝ ነጋዴያን ወይም ነጋዴዎች አሻግረው አይተው ሲጓዙ ያንን ወንዙን አይተውት ዛፉ ለምልሞ ጥላው ተንዘርፎ ያዩታል። ከዚያ ማዶ ወንዝ ስንደርስ ከጥላው አርፈን ጥሬ ቆርጥመን ውሃ ጠጥተን ጠል ነስተን ከድካማችን በርትተን እንነሳለን ብለው ተስፋ አድርገው ይሄዳሉ። ሲደርሱ ለካ ዛፍ ብቻ ነው እንጂ ውሃ የለው። አይ ብለው ተስፋ ቆርጠው ይሄዳሉ። ባሕረ ሐሳብ ያልተማረ ሰውም ይላሉ አምሞ ጠምጥሞ መነሳነሱን ይዞ ጭራ ማለት ነው ሰናፊሉን አንሰርቶ ሰናፊል ምንድን ነው? ሰናፊሉን አንሰርቶ ቀሚስ ካባ ማለት ነው። አንሰርቶ ማለት ዘርፈፍ አድርጎ ማለት ነው። ያንን አንሰርቶ ምዕመናን አሻግረው አይተው እኒያ አባታችን ናቸው፣ የተማሩ ናቸው፣ ባሕረ ሐሳቡን ተርጉመው አጽዋማቱን አውጥተው እያርጉን እየወርዱን ለይተው አስረድተው የአጽዋማቱን መግቢያና መውጫቸውን ይነግሩናል፣ ምስጢር ሃይማኖት ይተረጉሙልናል ብለው ምዕመናን ይሄዳሉ። በሄዱ ጊዜ በሉ ቄሴ በሉ አባ ይችን ይተርጉሙልን ሲባሉ እኔም አላውቅ
ሲላቸው ተስፋ ቆርጠው ይሄዳሉ ይላል። ይሄዳሉና ተመልከቱ ፈልጥ ካሂን ወመነኮስ ዘይተ ምህረ ባህረ ሐሳብ ከመፈለክ ዛልዎ ውስቴቱ ማይ ተመልከቱ ወበከማ ሀገር ተመልከቱ ዛልዎ ሰብ ባህረ ሐሳብ ያልተማረ ካህን መነኩሴ ውሃ በሌለበት ወንዝ ሰው በሌለበት ሀገር ይመሰላል። ሰው የሌለበት ሀገር ቢሄዱ ጫካ እንጂ ዘመድ አይገኝበትም። ያልተማረ ካህን መነኩሴም ቢጠይቁት ድንቁርና እንጂ ዕውቀት አይገኝበትምና በምድረ በዳና በዚህ መስለውት አለ ብሎ ይነገራል። ልክ እንደዚህ ሁሉ ሥራ ሳይኖረው ስሙ የበዛለት ሰው እሱ ወራዳ ነው። ዝናው ከሥራው የበለጠበት ሰው ወራዳ ነው ይላል ቅዱስ ኤጲፋኒዮስ ሲናገር። ዝናው ከሥራው የበለጠበት ሰው እሱ ወራዳ ነው። ስለዚህ ቅዱሳን ሐዋርያት የገለጣቸው ሥራቸው ነው። ጌታ መድኃኔዓለም ኢየሱስ ክርስቶስ ራሱ ምንድነው ያለው? ሌላውን ተውትና ማመን ካቃታችሁ ለግብሬ እመኑ ሥራዬን እመኑ ቢያንስ አላቸው። በሥራዬ እመኑኝ አላቸው። ክርስቶስ አምላክ መሆኑን የተገለጠው ወይም የገለጠው በሥራ ነው። እስመ ስማ ቃላቲሁ ምግባሩ ይላል ቅዱስ ቄርሎስ። የክርስቶስ የቃሉ ምስክር ሥራው ነው የሚለው። የክርስቶስ የቃሉ ምስክር ሥራው ነው። የነገሩ እውነትነት ሥራው ነው። የሕይወት እንጀራ ነኝ አለ። የሕይወት እንጀራ መሆኑን ሥጋውን ቆርሶ ደሙን አፍስሶ ሰጥቶ አረጋገጠ። መድኃኒት ነኝ አለ። ድውያንን ፈውሶ አረጋገጠ። ትንሣኤ ነኝ አለ። ሙታንን አስነስቶ ገለጠ። ባሕርንና ነፋሳትን የፈጠርኩ ነኝ አለ። ፈጣሪ ነኝ አለ። ባሕርን ገስጾ ነፋሳትን ጸጥ አድርጎ ማዕበል አብርዶ አሳየ። ሰማይን ፈጥሬዋለሁ አለ። እውነትም የሰማይ ፈጣሪ መሆኑን ለማስረዳት ፀሐይን አጨለመ፣ ጨረቃን እንደማለበሰ ከዋክብትን አረገፈ። የሞትና የሕይወት ባለቤት እኔ ነኝ አለ። ይህንንም በሥራው ሞትን ድል አድርጎ ተነስቶ አስረገጠ። የክርስቶስም ጌትነቱ የተረጋገጠለት በሥራው ነው። ሐዋርያትንም ክብራቸውን የገለጠላቸው ሥራቸው ነው። ስማቸው የከበረ በሥራቸው ነው። ሃይማኖታቸው እስከ ዓለም ድረስ የተሰማላቸው ምንድን ነው? በሥራቸው ነው። ስለዚህ ሥራ አንደኛ ስምን ይገልጣል፣ ሁለተኛ ሃይማኖትን ይገልጣል። አሁን ሁልጊዜ ስለ ሃይማኖቱ ከሚናገር ሰባኪ ዝም ብሎ የሚሰራ ክርስቲያን ይበልጣል። ሥራ ከቃላት ይልቅ ረጅም ሀገር ድረስ ሂዶ ሰዎችን ይጣራል፣ እስከ ምድር ዳርቻም ድረስ ይደርሳል። ቅዱስ ጳውሎስ ተመልከቱ፣ አቀድም አይኩቶቶ ለእግዚአብሔር ተመልከቱ፣ እስመ ተሰማት ሃይማኖትክሙ እስከ አጽናፍ ዓለም፣ ሃይማኖታችሁ እስከ ምድር ዳርቻ ተሰምታለችና በእናንተ ምክንያት እግዚአብሔር እናመሰግነዋለሁ ይላል። ሃይማኖታችሁ ማለት ነው። በሃይማኖት መፋቀራችሁ፣ በሃይማኖት መኖራችሁ፣ በሃይማኖት መስራታችሁ ማለት ነው። ስለዚህ ብዙ ነገር ስለ ራስ ክብር ከመናገር ብዙ ነገር ስለ ራስ መስራት ይሻላል። ብዙ ነገር ስለ ሀገር ከመናገር ብዙ ነገር ስለ ሀገር መስራት ይሻላል። መስራትን የመሰለ ነገር የለም። ዝም ብሎ ስራን መስራት በእውነቱ ማለት ነው። ስለኛ የሚመሰክሩ ስለኛ የሚናገሩ ሰዎችን ከማደራጀት ይልቅ ስራችንን ማደራጀት ይሻላል። ሰዎች ብዙ ጊዜ ይውላችሁ ራሳቸውን እንኳን ስለማያምኑ ስራ ስለሌላቸው ፈሪዎች ናቸው። ፈሪዎች ስለሆኑ ይላሉ፣ ክበቡኝ ይላሉ፣ ደጋፊ ማብዛት ይጀምራሉ። ስብሰባ ሲሰበሰቡ ይላሉ፣ ነገሌ እዚህ ላይ እንድትናገሩ እሱ አደራችሁ፣ ነገሌ በግራ ተቀመጡ፣ ነገሌ በቀኝ ተቀመጡ፣ እዚህ ላይ እናንተ እንድትደግፉኝ ይላል። ስራ እኮ ያወጣል። ዮሴፍን ያወጣው ስራው፣ ሙሴን ባህር የከፈለለት ስራው፣ ጴጥሮስን ከእስራት ያወጣው ስራው፣ ዮሐንስን ከእሳት ያወጣው ስራው፣ ሰለስቱ ደቂቅን ከእሳት ያወጣቸው ስራው፣ ሁሉም ስራ ነው። ትናንት ያከበራችሁት በዓል ያከበርነው በዓል ያከበራችሁት ያልኩ እዚህ ባለመገኘቴ ነው። ቤቴ አክብሬዋለሁ። እሺ፣ ወይም ሌላ ቤተክርስቲያን ተሳልም ያለው እዚህ አልነበርኩም። የማንም በዓል ነው ያከበርነው?
የቅዱስ ገብርኤልን እሺ ሌላስ? የቅዱስ ደግሴዎስ ሌላስ? አንድ ቀርቷቸዋል። የእመቤታችን የቅድስት ድንግል ማርያም የምስራቱ አባል ነው እና ትናንት ያከበርነው አባታችን ቅዱስ ደግሴዎስ ከብርሃን ወንበር ላይ የተቀመጠ ነው። በምን ይመስላችኋል? አቤት በስራው። ሁለተኛው ደግሴዎስሳ ምንድን ነው ችግሩ? ስራ ሳይሆን ኖሮ ምን ብቻ ነው ያለው? ስም። እኔም ደግሴዎስ እሱም ደግሴዎስ እቀምጣለሁ እዚያ ወንበር አለ አፍርጦታለሁ። ስም ሳይኖርህ ስራ ሳይኖርህ ስም ይዘህ ወንበር ብትፈልግ ገልብጦ ይጥላል። ያለ ስራ የሚመጣ ወንበር አውርዶ ይጥላል። የቱንም ያህል ከፍ ብንል ማለት እና ወገኖች፣ በእውነቴ ነው ስራ ካላችሁ፣ ደጋግሜ ነው የምነግራችሁ፣ ስራ ካላችሁ ገደል ውስጥ ብትጣሉ እንኳን እግዚአብሔር ያለ መብራት ፈልጎ ያወጣቸዋል። ስራ ካለን። ስራ ከሌላችሁ ደግሞ አጃቢዎቻችሁ ሰማይ ቢነቁ ርክቦ ለሀጥ አብ ወተል አለ ከማርዘ ሊባኖስ ወሶበ እገብ ሀጥ አይክቦ ኃጢአተኛን እንደ ሊባኖስ ዝግባ ከፍ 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 ብሏል። አየሁት ስመለስ አጣሁትም። ስራ ያለው ሰው እንዲህ አለ እኮ ጌታ። ኢትልቅ ተከብቶ ሀገር እንተ ታንጸት መልዕልተ ደም፣ በተራራ ላይ የተሰራች ከተማ ልትሰወር ብትል አትቻልትም። ግድ ይገልጣታል፣ ተራራው ይገልጣታል፣ ተራራው ይገልጣታል። ስለ ራሳችሁ በማውራት፣ ስለ ራሳችሁ በመጻፍ፣ ስለ ራሳችሁ በመናገር ጊዜያችሁን አታባቁም። በመታየታችሁ የምትታጩ አይምሰላችሁ። ማምላክን ከልክ በመታየታችሁ አትታጩ። ስላወራችሁ አትታጩ። መታጨት ግን ለባልና ለሚስት ብቻ አይደለም፣ ለብዙ ነገር። ሰው አይን የሚያጭ ይመስላችኋል? የሚያሳጭ ቁም ነገር፣ የሚያሳጭ ሃይማኖት ነው። እና ቅዱስ ጳውሎስን እኮ ምን አሉት የቆሮንቶ ሰዎች? አሁንስ በዛ። ፈሪሳውያን ሁልጊዜ ስለ ራሳቸው ክብር ይናገራሉ። አንተ አንድ ቀን ስለ ራስ አትናገርም። ስለዚህ አሁን እኔ ጳውሎስ፣ እኔ የእናንተ መምህር ጳውሎስ እንደዚህ እንደዚህ ያለው ጀግና መምህር ነኝ ብለህ መጽሐፍ ጻፍ አሉት የቆሮንቶስ ሰዎች። መጽሐፍ ጻፍና ስለ ራስ ምስክር ላክልን። ከዚህ በኋላ የእናንተ መምህር እኮ ያልተማረ ነው ሲሉን፣ የእኛ መምህር ሊቅ ነው ብለን ያንን መጽሐፍ እናሳያቸዋለን አሉት። ምን አላቸው መጽሐፋቸው? አይ የእኛ መጽሐፍ እናንተ ናችሁ አላቸው። እስኪ በሉላችሁ፣ የእኛ መጽሐፍ እነማን ናችሁ አላቸው? እናንተ ናችሁ። እኛ መጽሐፍ አንጽፍ። እኔ ጳውሎስ ጥሩ መምህር መሆኔ የሚታየው እናንተ የእኔ ደቀ መዛሙርት ጥሩ ናችሁ ስትታዩ፣ ይሄ ሰው ማን ይባላል? ገብረ ስላሴ ገብረ ማርያም። እንደዚህ ያለ ጥሩ ሰው የሆነ ማን አስተምሮት ነው? ጳውሎስ። እገሌ እንዲህ አድርጎ የሚመጸውት ይህ ማን ነው ይባላል? እገሊት። ማን አስተምሯት ነው እንዲህ ያለች መልካም ሰው የሆነችው? ጳውሎስ አስተምሯት። እናንተ የእኔ ደብዳቤ፣ የእኔ መጽሐፍ፣ የእኔ መታወቂያ ስለሆናችሁ እኔ ስለ ራሴ መናገር አያስፈልገኝም ብሎ ተነገር ማለት ነው። አያችሁ፣ ስራው ይናገርለታል፣ ደቀ መዛሙርቱ ይናገሩለታል። በምን በተግባር ነው የሚናገሩበት? ተደራጅተው እንደዚህ ዘመን መነኩሴና እንደዚህ ዘመን ባይታዊ ማለት ነው። እኔንም ያካትታል እንግዲህ የዚህ ዘመን መነኩሴ ስል፣ የዚህ ዘመን ባይታዊ በምንድን ነው የሚለው? በዱላ ራሱን እያደራጀ ነው ቢትውን ነው የሚገልጥ። እነ አቡነ ተክለ ሃይማኖት የሆኑ እንደሆነ ስራቸው ነበር ሲገልጣቸው የነበረ። እነ አቡነ ገብረ መንፈስ ቅዱስ እንደሆነ ስራቸው ነበር የሚገልጣቸው። የዛሬዎቹ ደግሞ ደጋፊዎቻቸው ዱላ አንስተው ከሰው አደራጅተው ነበረ። በእውነቱ ማለት ነው ኮሚቴ አቋቁመው ቀስቅሰው አዋጅ ነግረው ነው ደጋፊ የሚሰበስቡላቸው። በእውነቱ እነ አቡነ ገብረ መንፈስ ቅዱስ ሲፈውሱበት ከነበረው ቦታ ሰው ሲበዛባቸው ሀገር ጥለው ወደ አውሬ ይሄዱ ነበረ። ዛሬ ደግሞ እንዲህ ያለ ከተማ ታላቁ አባታችን ታላቁ ባይታዊ ፈውስ ይሰጣሉ፣ እንዳያመልጣቸው። አይ መከረ፣ አይ ቤቱ ይና። እንግዲህ የሚከፋ የሚክፋ የምታጎራም ካለ ማጉራት ትችላለህ። እንደባለዛ እኔ የምናገር የእግዚአብሔርን ቃል ስለማንም ለነገ የምለው ነገር የለኝም። ራሳችሁን እንድትመረምሩ ነው የሚያስፈልገው። በእውነት ማለት ነው ራሳችንን መግዛት አለብን። ቁጭ ብለን እውነትና ሐሰትን ማስተዋል ይጠበቅብናል። ክርስቲያን ማለት ክርስቶሳዊ ነው። ክርስቶስ እውነትን ከሐሰት ለይቶ የሚያበጥር
መሲሄ ዘውስተ እዲሁ ተብሎ ተነገረለት ገለባን ከምርት አበጥሮ የሚለይበት መንሹ በእጅ ነው ተብሏል ክርስቶስ ገበሬ ምርትን ከገለባ በመንሹ ያበጠረ እንደሚለየው ክርስቶስ እውነትን ከሐሰት የሚለይበት ስልጣን አለው ክርስቲያኖች ደግሞ ክርስቶስ በሰጣቸው ጸጋ እውነትን ከሐሰት በስሜት ሳይሆን በደጋፊነት ሳይሆን በወይ ወይታ ሳይሆን በወንጌል መነጽር አበጥረው እውነትን ከሐሰት ይለያሉ ያኔ ለየም እንደሆነ በእውነት ክርስቲያኖች እንሆናለን ማለት ስለዚህ ነው ይሄንን አባቶቻችን ስራቸው ተብሎ የተነገረ ሰዎች ስለራሳቸው ሊናገሩ አያስፈልጋቸው ስሙ እስቲ ዝም ብላችሁ እስኪ ስሙ ማነው ስለራሱ የተናገረ በእውነቱ ማለት ይሄ ስለራሱ የተናገረ ተክለ ሃይማኖት ናቸው ገብረ መንፈስ ቅዱስ ነው ጊዮርጊስ ነው እንደዚህ ያለ ማን እንደዚህ ብሏል ከቅዱሳን ማን ነው ያለ አቡነ ተክለ ሃይማኖት እኮ 99 ዓመት ተጋድለው ሲጨርሱ ምን ነበር ያሉት ዓለምን አበራሁት እኔ ግን ጨለምኩ እንዴት ነበር ያሉት እኮ ዓለምን አጣፈጥኩት ለራሴ አልጫሁኝ ቀረው መብራት ራሱ ከጠፋ ማን ያበራለታል ብሎ ነበር የተናገሩት ማለት ቅዱስ ዳዊት ይሆን እንደሆነ ብትጠይቁት አንተ እዚህ ዋቆሰ እኔ ትል ነኝ እንጂ ሰው አይደለሁም ቅዱስ ጳውሎስን ተጋብላችሁ ብትጠይቁት እኔ ጭንጋፍ ነኝ እንጂ ሰው አይደለሁም አብርሃምን ተጋብላችሁ ብትጠይቁት እኔ ፈጽሞ ትቢያ ነኝ አንድ አባት ደግሞ እንዳልታውቃላችሁ አረንጓዴ የሰራውን ውሃ ግጥም ይያረጉ ይጠጣሉ ባይታው ነው አባይን ያረንጓዴ ውሃ ለምን ይጠጡ ሲላችሁ አህያ ስለሆነ እንኳን አህያ ስለሆነ ለአህያው ውሃ ይመረጥለታል እንዴ ያባቶቻችን መልካቸው ይሄ ነው መልካቸው ክርስቶስን የሚያስመስል መልካቸው ይሄ ነው እንጂ ይሄንን እንደ ተራራ አግዝፉኝ ሆይ ሆይ በሉልኝ እኔ በሉልኝ አንጠፉልኝ ጎዝጉዝልኝ እንዴዚህ አለ የማን መልክ ነው የዲያብሎስ መልክ ነው በእውነት የማንም መልክ የሐዋርያት መልክ አይደለም የነቢያት መልክ አይደለም የማንም ሚካኤል እንደሆነ ትድናው ነው ከሳጥናኤል በላይ ያደረገው ሳጥናኤልን አውርዶ የጣለው ትቢቱ ነው ሰው ስለራሱ ሲናገር እግዚአብሔር ስለሱ መናገሩን ያቆማል ሰው ስለራሱ መናገሩን ሲያቆም እግዚአብሔር ስለሱ ይናገራል አዎ ወልድ መንፈስ ቅዱስ ይፈኑ አዎ ወልድ መንፈስ ቅዱስ ያሰለጥኑ አዎ ወልድ መንፈስ ቅዱስ ሰማይ ከውኑ ነው የሚለው አዎ ወልድ መንፈስ ቅዱስ ምስክር ይሆናሉ እስኪ በሉላችሁ አዎ ወልድ መንፈስ ቅዱስ ይሆናሉ ምን ይሆናሉ አለ ምስክር ይሆናሉ እኛ ስለራሳችን አይደለም መስክር እሚመስክርልን ስላሴ ናቸው አዎ ወልድ መንፈስ ቅዱስ ይፈኑ ይልካሉ ሰባት ትርጉሞች አሉት እነሱን ትቼ ከዚህ ጋር የሚገናኙን አዎ ወልድ መንፈስ ቅዱስ ይልካሉ ነቢያትን ይሆን እንደሆነ ለትንቢት ሐዋርያትን ይሆን እንደሆነ ለስብከት ስለጠናል ይልካሉ አዎ ወልድ መንፈስ ቅዱስ ያሰለጥኑ አዎ ወልድ መንፈስ ቅዱስ ያሰለጥናሉ ነቢያትን በትንቢት ያሰለጥናሉ ሐዋርያትን በስብከት ያሰለጥናሉ አዎ ወልድ መንፈስ ቅዱስ ሰማይ ከውኑ አዎ ወልድ መንፈስ ቅዱስ ነቢያትን ትንቢቱን በመፈጸም ለትንቢታቸው ምስክር ይሆኑላቸዋል ሐዋርያትን ድውያንን በመፈወስ ሙታንን በማንሳት ለምጻሞችን በማንሳት አጋንንትን በማውጣት ስርየተ ኃጢአት በመስጠት በዚህ ለሐዋርያት ምስክር ይሆናሉ ቅዱስ ጳውሎስን እግዚአብሔር እንደላከው በዚህ መስክራሉ ማለት ነው ምታታዊ ያይደለ ትዕቢት ያልተቀለቀለበት እበው ክበቡኝ አጨብጭቡልኝ የሌለበት ታምር በማድረግ አብ ወልድ መንፈስ ቅዱስ ምስክር ይሆናሉ ሰው ታምራት እንኳን ቢያደርግ ስለራሱ የሚናገር ከሆነ እግዚአብሔር እንዳላከው በእውነት ይሄ ሰው ምስክር ነው በእውነት ደግሞም ልብ ብላችሁ ስሙ ሰው እግዚአብሔር ሳይልከው ታምር እንደሚያደርግ ማወቅ አለባችሁ ማቴዎስ ወንጌል ምዕራፍ 7 ላይ ምን እንደሚለው በዚያን ጊዜ ይላል ብዙ ሰዎች መጥተው እንዲህ ይሉኛል አኮኑ በስምህ ከተነበይነ በስምህ ትንቢት አልተናገርንምን አኮኑ በስምህ ከአጋንንት አውጣይነ በስምህ አጋንንትን አላወጣንምን አኮኑ በስምህ ከሙታን አንሳይነ በስም ሙታንን አላነሳንምን ይሉኛል እኔም እንዲህ ላቸው አማኝ እብለክሙ ከመያምረክሙ እውነት እላችኋለሁ አላውቃችሁም እላችኋለሁ አላውቃችሁም አዎ በስምህ አንዳንድ ጊዜ ምን እንላለን ምንድን ነው የሚለው ምእመናን የእኛ ምእመናን ምንድን ነው የምትሉ አንዳንዶቻችን እንዴ እገሌ እኮ የሚባሉት መምህር አጋ በክርስቶስ ስም ነው እኮ
እገሌ የሚባሉት መነኩሴ እኮ ድውያንን የሚፈውሱ በክርስቶስ ስም እኮ ነው። እገሌ የሚባሉ አዎ፣ እሱም ምን አለ? በስሜ አጋንንትን አወጣን ይሉኛል፣ በስሜ ፈወስን ይሉኛል። የኢየሱስ ክርስቶስም እየጠሩ ፈውስ እንደሚያደርጉ ነግሯቸዋል። ግን አጋር የኔን ስም እየጠራችሁ ጋኔን ስላወጣችሁ፣ የኔን ስም እየጠራችሁ ድውያንን ስለፈወሳችሁ፣ የኔን ስም እየጠራችሁ ሙት እንኳን ብታነሱ እናንተ አልምራችሁም፣ አመፀኞች ናቸው፣ የበግ ለም የለበሳችሁ ተኩላዎች ናችሁ እላቸውና ከበሩ አስወጣቸዋለሁ ብሎ ማቴዎስ ወንጌል ምዕራፍ 7 ላይ ባለቤቱ መድኃኔዓለም ኢየሱስ ክርስቶስ ነግሮናል። ሊቁ ቅዱስ ዮሐንስ አፈወርቅ ይሄን ይዞ ምናለ? እስመ ገቢረ ታምራት ወመንክራት እይክል ያድህን እምሳተ ገሃነም፣ ታምራትን ማድረግ ከገሃነም አያድንም አለ። እስኪ በሉ ታምራትን ማድረግ በሉ ከምን አያድንም አለ? ከገሃነም አያድንም አለ። እንዴ እነዚህ ሰዎች ውሸታም ከሆኑ ለምን በእጃቸው ታምራት ይደረጋል ስትሉ፣ ስለ ሁለት ነገር ታምራት ይደረጋል። አንደኛ ፈውስ በይንተ እለ ይመጽኡ ይትፈወሱ ይላል። ሊፈወሱ ስለመጡ ሰዎች እምነት ሲባል ፈውስ ይደረጋል። ሊፈወሱ ስለሚመጡት ሰዎች እምነት ምክንያት ይደረግላቸዋል። አንድ ሁለተኛ ክርስቶስ ስሙ ሲጠራ ስለ ስሙ ክብር ብሎ ታምር ያደርጋል። እነሱን ግን ከፍርድ አያድናቸው። ስራ ከሌላቸው ተንኮለኞች ከሆኑ ለገንዘብ መሰብሰብ የቆሙ ሰዎች ከሆኑ ሌላ ክፋትን ይዘው የመጡ ከሆኑ እነሱን አይመራቸው። እንግዲህ ወገኖች ስራ ይገልጣል። አፉ ከስራው የሚቀድምን ሰው ልብ ብላችሁ ተከታተሉ። ልባም ሁኑ ጅልነት አያድንም። የሚያድነው ደግነት ነው። እውቀት ይጠብቃል። በዚህ ዘመን አውቀን መገኘት አለብን። አስተውለን መከተል፣ አስተውለን ማስከተል፣ አስተውለን መስማት፣ አስተውለን መናገር ይጠበቅብናል። እግዚአብሔር አስተዋይ ልቡና ለሁላችንም ያድለን። በዚህ ቦታ ምን አለ? ስራቸው ስለገለጣቸው የሐዋርያት ስራ ተባለ። በዚህ ስራቸው ከገለጣቸው ሰዎች መካከል አንዱ ቅዱስ ዳዊት ነው። ስራው የገለጠው ሰው ነው። ቅዱስ ዳዊት ስራው የገለጠው ሰው። ዛሬ ከምናከብራቸው ሰዎች ሁሉም አሁን ዛሬ ቅዱስ ጊዮርጊስ ነው። ስለ ሁሉም ለመናገር እንግዲህ ጊዜ ያጥረናል እንጂ እውነት ለመናገር ሁለቱም ስራቸው የገለጣቸው ሰዎች ናቸው። አፍ የገለጠው ሰው አይደለም። ስራው የገለጠው ቅዱስ ዳዊት የእግዚአብሔርን ሐሳብ አገልግሎ አረፈ፣ አንቀላፋ። እንግዲህ ዳዊት ታውቃላችሁ፣ ተደጋጋሚ የተነገረ ነው። ዳዊት ማለት የአምላክ ልጅ ማለት ነው። እስኪ በሉ አቤት። በእሺ ዛሬ አንድ ነገር ልንገራችሁ። እስኪ ሁላችሁም የአምላክ ልጅ ማግኘት ፈልጋለሁ የሚል ትምህርተ መስቀል አድርጋችሁ ቀኝ እጃችሁን አውጡ። የእግዚአብሔር ልጅ ማግኘት የምትፈልጉ በጣም ጥሩ በጣም ጥሩ በጣም የማን ልብ ነው? በጣም ጥሩ። እግዚአብሔር ይስጥልኝ። ትፈልጋላችሁ? አሁን ይሄን መስጠት ይችላል ማድረግ የእግዚአብሔር ልብ። ተመልከቱ፣ ኩራት ተጀምራ አትበሉ። እኔ ሌላ ነው ሳይገባችሁ አትተች ቆዩ። እሺ እስከ መጨረሻው ማዳመጥ ይገባል። የማን ልብ ነው ያላችሁ? አሁን እኔ መስጠት ይችላለሁ። ይሄን የእግዚአብሔር ልብ ምንድነው? ዳዊት መድገም ነው። ሰጠዋችሁ አልሰጠዋችሁ? አዎ ዳዊት ድገሙ። ይኸው ነገርኳችሁ ማለት ነው። ዳዊት የማን ልብ ነው አልኳችሁ? በሉ እንጂ ምን አላችሁ? ዳዊት ብትደግሙ የማንን ልብ ታገኛለች? የእግዚአብሔርን ልብ እኮ ካገኛችሁ በየትም እየዞራችሁ እንዴት ነው የኔ ክፍል? የስቲ አባይ ገሩ መነኩሴንም ሆን ጋብቻ ሸቀጥ ነው የምነግድ ሹፌር ነው የምሆን መልከም አያስፈልጋችሁም። ዳዊት ከደገማችሁ የእግዚአብሔር ልብ ታገኛ። እግዚአብሔር ልብ ታገኛችሁ የማንም ማጨብጫቢ መሆን አትችሉም። ንስሐ አባታችሁ በጭ ንስሐ አባታችሁ በጭ መነኩሴ ቢሆን ቄስ ቢሆን ያገባ ሰው ቢሆን በጣም የተማረ ቄስ ቢሆን ደከም ያለ እንደው ትንሽ ኮሰስ ያለ ቄስ ቢሆን ምንም ቢሆን መስቀል የያዘ ንስሐ አባት በቃ ያጸድቃችኋል፣ ይበቃችኋል። ትልቅ አባት የሚባሉ በእንዲህ ያለ ሀገር አሉ አሉ በእንዲህ ያለ በረሃ አለ። አያስፈልጋችሁም። የሚያስፈልጋችሁ በቅዱሳን ጸሎት መተማመን፣ በካህኑ ጸሎት ይፍትኝ ማለት፣ ዳዊታችሁን መድገም፣ ቤተ ክርስቲያናችሁን መስማት፣ ማስቀደስ፣ ስጋው ደግሞ መቀበል። እግዚአብሔር ማለት ይሄ ነው። ሌላ ምንም ውጣ ውረድ ያለበት ቀመር አይደለም።
እግዚአብሔር ማግኘት ማለት ይሄው ነው። እግዚአብሔር ቅርብ ነው አለኩ ተመልከቱ። እግዚአብሔር ቅርብ ነው፣ ሩቅ አምላክ አይደለም። ታገኙታላችሁ፣ ቤታችሁ ውስጥ እግዚአብሔር አለ። መዝሙረ ዳዊታችሁን ብድግ አድርጋችሁ ጸልዩ ሲጨንቃችሁ። ለዚያ ነው እኮ ማንም ምሕረት የሌላቸው እረኞች እንደሚመጡ ታውቃላችሁ ይላል ቅዱስ ጴጥሮስ። ገንዘብ የሚበሉ ሻጮች፣ ለዋጮች አሉ በየመንደሩ ሆኑት። እግዚአብሔር ሳይልካቸው ላከን የሚሉ ከእነዚያ እጅ እንዳትወድቁ ዳዊታችሁን ድገሙ፣ ንስሐ አባታችሁን አማክሩ፣ ቤተ ክርስቲያን ሳሙ፣ ኪዳን አስደርሱ፣ አስቀድሱ፣ ቁረቡ። በቃ እግዚአብሔር ከዚህ ውጭ ምንም አይጠብቅባችሁም። ከእናንተ ንጹህ መሆንን ስራ መስራትን ብቻ ነው የሚፈልገው እንጂ ወጥታችሁ አሁን በዚያ በእንዲህ ያለ ሀገር መፍትሄ ስራ የሚደግሙ አባት ተገኙ አሉ። በእንዲህ ያለ ሀገር ገድለ ተክለ ሃይማኖት ክፍል ነው የሚሉ አባት ተገኙ አሉ። በእንዲህ ያለ ሀገር እንዲ እኮ ስንት ህዝቡን እኮ አባት ነው በልቶ ሊጨርሰው ነው ይሄ ሰይጣን በእውነቱ ማለት ነው። ስለዚህ እኔ የምነግራችሁ ዛሬ የእግዚአብሔር ልብ አግኝታችኋል አላገኛችሁም? በሉ እንጂ ማን የእግዚአብሔር ልብ? በሉ እንጂ ማን የእግዚአብሔር ልብ? ስለዚህ ከዛሬ ጀምሮ ሁላችሁም ዳዊት ትገዛላችሁ። እሺ፣ በቀር ይህን መዝገበ ጸሎት የሚባል አንድ ቁና ጸሎት ተሸክማችሁ እንዲሁ እኮ ጽቡቅ ነው። ዶሮ ባለ 53 ነበረ፣ ኋላ ደግሞ ባለ 78፣ ዛሬ እስከ ስንት ደርሷል? 103 ደረሰ። ባለ 103 ሰው ያንን ያደረግና በቀይ ቢጫ አረንጓዴ ማይደር ያደረግና ሳሳ ያለ ነጠላ አድርጎ ሰው እንዲያይለት እኮ ነው። አይጸልየውም እኮ ውሸት ነው በእውነቱ ማለት ነው። ያንን ተሸክሞ ጀለል ጀለል ሲል ይሆናል በእውነቱ ማለት ነው። እንዴት አሁን እስቲ መጀመሪያ ይውላችሁ አባቶቻችን ምን ይላሉ? 50 ዳቦ ከመላስ አንዷን ግጥም አድርጎ መብላት ይላሉ አይደለም? እንዲ አሁን 50ውን ዳቦ ብትልሱ ትጠግበላችሁ ነው? አንዷን መብላት ያው ሁሉ ጸሎት ማግተልተል እንዲ እኳ አይደለስ እኮ ነው በሆኑት የጸሎት ዝሙት እዟችሁ እኮ ነው። ማምላክን አንድ ወር መልክ አርሴማ፣ አንድ ወር መልክ ሚካኤል፣ አንድ ወር ሰይፈ ስላሴ፣ አንድ ወር ሰይፈ መለኮት እንደዚያ ከምነ መጀመሪያ በህግ የታዘዘውን ዳዊት ውዳሴ ማርያም ምናምን አልኳችሁ። ከዚያ በኋላ ደግሞ የምትፈልጋል አንድ ልባችሁ የመታውን ወይም ደግሞ ገድሉን በደንብ ያወቃችሁትን አንድ ቅዱስ ትመርጡና የዚያን ቅዱስ ገድል ደግሞ መጸለይ፣ አቅም ሲኖራችሁ ደግሞ ወንጌል፣ ደግሞ አቅም ሲኖራችሁ ቅዳሴ ማርያም፣ እንዲህ እየተባለ ደግሞ ይጸለያል። ከዚያ ደግሞ የሌሎችን ገድላት እንዲህ እየተባለ ነው የሚታደገው። እናንተ ከላይ ወደ ታች ነው የምትመጡት። እንዲሁ እኮ ከቅርንጫፍ ጀምራችሁ ነው የምታድጉ። እንዲ እናንተ ከስር ወደ ቅርንጫፍ ነው የሚታደጉ። መጀመሪያ የክርስቲያን ጸሎቱ ዳዊት ነው። መዝሙረ ዳዊት ከጸለያችሁ ምንም አይነካችሁም። በሻንጣችሁ መዝሙረ ዳዊትን ድገሙ፣ ኃይልን ታገኛላችሁ። ምክንያቱም ዳዊት የአምላክ ልብ ነው። ዳዊት ሰላማዊ ማለት ነው። ዳዊት ማለት ሰላማዊ፣ የእርቅ ሰው፣ የሰላም ሰው ማለት ነው። ዳዊት ባለበት ሰላም አለ። የዳዊት ስም በተጠራበት የቅዱስ ዳዊት መዝሙር በተዘመረበት ሁልጊዜ ሰላም አለ። አባቶቻችን እሳት ውስጥ ነው የዳዊትን መዝሙር ዘምረው እሳት አጥፍተዋል። አባቶቻችን ጨለማ ውስጥ ነው ዳዊትን የዳዊትን ጸሎት ጸልየው ብርሃን አብርተዋል። አባቶቻችን ረሃብ ውስጥ ነው የዳዊትን ጸሎት ጸልየው መና አውርደዋል። አባቶቻችን የዳዊትን መዝሙር ጸልየው እባብ አስረውበታል፣ ዘንዶ ተጭነውበታል። ከዚህም አልፎ ደግሞ መዝሙረ ዳዊትን እየደገሙ አጋንንትን ሰይጣንን በእጃቸው ጨብጠው እንደ ጊንጥ እንደ እባብ ይረገጡ አሉ እና አቡነ ተክለ ሃይማኖት አቡነ ተክለ ሃይማኖት አንድ ቀን ሰይጣኑ በእጅ ጨብጠው ዳዊት እየደገሙ ነው ከአበምኔቱ ፊት አቀረቡት። አይተትና ማምላክ ራሳቸው ይዘውት በእጃቸው ይዘውት ምኖት ኧረ ልቀቀኝ፣ ኧረ ልቀቀኝ። ሰይጣኑን ጨብጠው መዝሙረ ዳዊትን እያነጎዱት ካፋቸው እየተቀዳ እሳቸው በነፋስ ሰረገላ ይዘው ሆነው ተጭነው ይዘውት ይሄዳሉ። ከዚያ በኋላ ኧረ ልቀቀኝ፣ ኧረ ልቀቀኝ፣ ኧረ አቃጠልከኝ፣ ከመምሬ ሳላደርስ አለቅህም ይሉታል። እኔ አቃጠልኩ አይሉትም። እግዚኦ እግዚኦ፣ የዚህ ዘመን ሰው የዚህ ዘመን ሰው ምንድ ነበር የሚያደርገው? ኑስታው ኑ ኑ ና ሪከርድ አድርግ ና ና ቅረጽ ወዳዲታ ናናን ው ሰይጣን ምን እንዴት እንደሚፈራኝ ልብ በል ነበር የሚባለ ልብ በል ው ሲፈራኝ ሲንቀጠቀጥ ሲያቃጥ ሳቃጥ ሰይጣን እንዴት ያለ ብልሃተኛ እንደሆነ አታውቁት። ሰይጣን አውቆት ካህናትና መነኮሳትን ለማታለም እንደሚያደርግ ያደረግ ታውቀለች። እናቃጠልከኝ ንደድኩ ይለዋል። ገና አቃጥልሃለ ይ እውነት መስሎኝ እያሾፈበት እኮ ነው። አዛኝ እያሾፈበት ነው ምለችው
እያሾፈበት ሰይጣን ከመጨለጥ ወዲህ ነው ሰው ማክበር ሰውን ማመስገን የሚወድ ይህ ሰው ግን አይገባውም እ ሰይጣን ከመጨለጥ ወዲህ ሰው ያመሰግናል የሚናገረው ነገር ውሸት መሆኑን የምታውቁት ከዚህ የተነሳ ነው እሱ መልካም ነገር አይወጣው አንድ ቀን እኮ ቅዱስ ጳውሎስ እ ሰይጣን እንኳን ስለ ሰው ሰብኮ ስለ እግዚአብሔር የሚሰብክ እኮ አላናም ነው ይመቤት ይገረጭ አሁን እኔ እንዲያው አሁን ሰይጣን አባ እኮ በጣም ጥሩ ሰው ነው ቢል በጣም ሊገልኝ እንዳስበል የሚገባኝ እንኳን ይውላጅ አሁን የዚህ ዘመን ሰዎች እንደሚያደርጉ ተመልከቱ የተቀደሱ አባታችን ስማቸው ሲጠራ ጋኔን ሲንቀጠቀጥ በካሴት አዳምጡ ወይ ታሪክ ሰይጣን እንኳን ስለ ሰው ስለ እግዚአብሔር ቢናገር እንኳን አንቀበለው ምሳሌ ቅዱስ ጳውሎስና ቅዱስ ጳውሎስ እና ቅዱስ ዮሐንስ ሲያልፉ ተመልከቱ ጋኔኑ መጣና እንዲህ አለ ካንዲት ባለዛር ላይ የሰፈረ ጋኔን እናንተ እዚህ ሀገር ሰዎች እነዚህ የልዑል አምላክ ባሪያዎች ናቸው የነፍሳችሁን መድኃኒት ይነግሯችኋል የሚሏችሁን ስሟቸው አለ ማን ነው ዲያ ሰይጣን ሐላ ቅዱስ ጳውሎስ ምን አለው በላፍክን ዝጋና ወጣ አለ ምንድን ነው ያለው አፍክን ዝጋና ወጣ ሊቃውንት በጉባኤ ላይ ሲተረጉሙ እንዳልታወቃላችሁ እውነት እንኳን ቢናገር ሰይጣን ሊናገረው አይገባም ብለዋል እውነት እንኳን ቢሆን ሰይጣን ከተናገረው ልክ አይደለም ሽንገላለው ታንኮላለው ስውር አላማ ይዞ ነው የሚናገረው ሰይጣን የሰይጣን ንግግር ታምኖ አያውቅም እስመ ሐሳዊ ውእቱዋ ወሐል ሐሰት ወሶበ ይነብብ ሐሰተም ዚያው ይነብብ እሱ የሐሰት አባት ነው ሐሰትንም ሲናገር ከራሱ አንጥቶ ይናገራል ተብሎ ተጽፏል ዮሐንስ ወንጌል ምዕራፍ 8 ላይ የሐሰት አባት ነው ነቃ ሐሰት ነው እሱ ይህን መቀበል አይገባም ስለዚህ ሰይጣን አዋቂ ነው እና ዳዊት ባለበት ሰላም አለ አቡነ ተክለ ሃይማኖት ግን በእጃቸው ጨብጠው ለአበምኔቱ አስረከቡት ለአቡነ በጸሎት ሚካኤል አባቴ ወይ ሰይጣን በእርሶ ጸሎት ይዤው መጣሁ ኧረ አንተ ጸሎት ነው ልጄ መምህሩ ሰው አይደሉም ምን በተጋድሎና በቆብ የሚቀድሙኝ እርሶ አይደሉም ምን ገድልን የፈጸመው አባቴ እርሶ አይደል የእርሶ ጸሎት ነው ያቃጥለው ግን እኮ መዝሙረ ዳዊትን እያፈሰሱ ነው ሰይጣን ሲያቃጥሉት የነበረው መዝሙረ ዳዊትን ደግሞ ሰው እልቦታ አያውቅም ተቀስፎም አያውቅም ዳዊት ባለበት ሰላም አለ የእሱን ልብ አድርጎ እግዚአብሔር አድሮበት ስለሚኖር የሰላም አምላክ እግዚአብሔር ከእሱ ጋር ስላለ መዝሙረ ዳዊት ባለበት ሰላም አለ እውነት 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 ነው የምነግራቸው ቅድስት አርሴማ ነው እኮ ንጉሱ ወጥቶ ወደማይገባ መሰናክል ሊጥላት ሲል መዝሙር 69 ነው የደገመች እግዚኦ ነጽር ውስተ ረድኤቴ እግዚኦ አፍጥን ውስተ ረድኤቴ አቤቱን የለመርዳት ፍጠን ስትል መልአኩ መጥቶ በእሷና በንጉሱ መካከል ቆመ እሷ ይልቁንም በገል የደከመች ብላቴና ስትሆን ንጉሱን ጎትታ አውርዳ ፈጠፈጠች ያችን መዝሙር በመዘመር ነው የትኛውም ቦታ የመኪና አደጋ ቢገጥማችሁ እሳት ውስጥ ብትገቡ ቤት ቢቃጠል የትም ብትሆኑ የቅዱስ ዳዊትን መዝሙር ከዘመራችሁ ሰላም አለ ዳዊት ማለት ሰላም ማለት ሰላማዊ ኢየሱስ ክርስቶስ በቅዱስ ዳዊት መዝሙር በቅዱስ ዳዊት ጸሎት ለኢትዮጵያ ሰላምን ይላክልን ዳዊት ያምላክ ልብ ነው ዳዊት ሰላም ሰው ሁሉ የሚወድ ነው የፍቅር ሰው ነው ቅዱስ ዳዊት የእግዚአብሔርን ሐሳብ ያገለግል ነበር ብያቸዋል የእግዚአብሔርን ሐሳብ እንግዲህ ሰው ብዙ አይነት አገልግሎት የሚያገለግለው አገልግሎት ብዙ ሰው ያገለግላል ግን የማንን ሐሳብ ነው የሚያገለግል የሚለው ጥያቄ ነው የራሱን ሐሳብ የሚያገለግል አለ የሰይጣንን ሐሳብ የሚያገለግል አለ የዘመዶቹን ሐሳብ የሚያገለግል አለ የነገስታትን ሐሳብ የሚያገለግል አለ ሀቤተ ክርስቲያን ተቀምጦ ለፖለቲካ የሚያገለግል ሰው ይኖራል ሀቤተ ክርስቲያን ተቀምጦ ሰይጣንን የሚያገለግል ሰው ይኖራል ሀቤተ ክርስቲያን ተቀምጦ የገንዘብ ባሪያም ይኖራል ሀገረ ቤተ ክርስቲያን ተቀምጦ የፍላጎቱ ባሪያም ይኖራል ፍላጎቱን የሚያገለግል ፍላጎቱ እስከተሳካለት ድረስ እግዚአብሔር ፈጽሞ የማያስብ ማለት የሚያስፈልገው ነገር ከቤተ ክርስቲያን እስከሚገኝ ድረስ ቤተሰብ ያገለግላል ሲያገኝ ጥሎት ይወጣል ምን አላቸው እንዲህ አይነት ሰዎችን ቅዱስ ዮሐንስ በመልእክቱ ምን አለ ቀድሞም ከኛ አልነበሩምና ከኛ ወጡዋል ቀድሞም ከኛ አልነበሩ ከኛ ወጡ ሐሳባቸው ምንድን ነው እነዚያ ሰዎች ሲባል
ገንዘብ፣ ፖለቲካ፣ ዘረኝነትን ማስፋፋት ብዙ ሀሳብ ይዘው ቤተክርስቲያን ውስጥ የቆሙ ሰዎች ይኖራሉ። ግን ማሰብ የሚገባን አንድ ነገር አለ። እነዚያ ሁሉ ሰዎች ግን የቤተ ክርስቲያን ልክ ናቸው ማለት ግን አይደለም። ራሴንም ጨምሮ እኔ የቤተ ክርስቲያን ወኪል አይደለሁ። በስጋና በደም ያለ ሩጫውን ያልጨረሰ ሰው የቤተ ክርስቲያን ወኪል አይደለም። ቤተ ክርስቲያን የሚወክሏት ቅዱሳን ሐዋርያት፣ ቅዱሳን ነቢያት፣ ሰማዕታት፣ ደናግል፣ መነኮሳት ሩጫቸውን የጨረሱ ናቸው እንጂ ዛሬ እየወጣ እየወረደ የሚኖር ሰው የሚናገረው ነገር ቤተ ክርስቲያንን አይወክላትም ከቅዱሳት መጻሕፍት ውጪ። ቅዱሳት መጻሕፍትን የቤተ ክርስቲያን ትምህርትን ሳይበረዝ ካስተላለፈ ያ ቃለ እግዚአብሔር የቤተ ክርስቲያን ነው። ሰው በግሉ ግን የሚያጠፋው ጥፋት እስከ ላይኛው ጫፍ ሊሄድ ይችላል። የቤተ ክርስቲያን ወኪል አይደለም። ምን ለማለት ፈልጌ ነው እንድምላችሁ፣ ሰው የፖለቲካውን ሀሳብ የዘሩን የራሱን ሊያገለግል ስለሚችል ማንም ቤተ ክርስቲያን ውስጥ ነው በሚናገረው ነገር የቤተ ክርስቲያን አቋም ነው ብላችሁ ከቤተ ክርስቲያን ተሰናክላችሁ እንዳትወጡ ለማለት ፈልጌ ነው። የእግዚአብሔርን ሀሳብ እያገለገለ ነው ወይ የሚባለው ስለዚህ ነው። እና ሁላችንም የእግዚአብሔርን ሀሳብ ለማገለገል በቸርነቱ ይርዳል። የእግዚአብሔርን ሀሳብ የእናንተንም ሀሳብ ማገልገል የለብንም። በእውነት የማንን ሀሳብ ነው ማገልገል ያለብን? እግዚአብሔርን። አሁን ህዝቡ የሚፈልገው ምንድን ነው? የእናንተን ሀሳብ እንድናገለግል ትፈልጋላችሁ ብዙዎቻችሁ ማለት ነው። የእናንተን ሀሳብ አሳ ይበላል አይበላል? በጾም ይበላል አይበላል? አቤት! አሁን ይህንን ጥያቄ ሰው ከመቶ መምህር ይጠይቀዋል። ለምን ይጠይቀው? ድንገት ይበላል የሚል መምህር ባገኝ ብሎ ማለት ነው። አይደለም ሀሳያቸው እንደ ሀሳቡ ያለ እስመ ዓለም አለ ያፈቅር ሊያው ጌታ እኮ እንዲህ ያልተነገረው የለም። ዓለም የራሱን ይወዳል በልስኩላችሁ። ዓለም የማንን እንደሚወድ የራሱን። ምን ማለት ነው የራሱን? ገበሬው ደግሞ የምን አለ ከዱር ገብቶ አቻውን ቆርጦ ይወጣል። ከዱር ገብቶ ምን አይነት ቆርጦ? ጠማማ ሰው ምን አይነት በትር ቆርጦ ይወጣል? ጠማማ ቆርጦ ይወጣል ማለት ነው። ከዱር ገብቶ አቻውን ቆርጦ ይወጣል። ስለዚህ ሰው መሰሉን ይከተላል፣ ለመሰሉ ያጨበጭባል፣ ለመሰለው። ስለዚህ ብዙ ሰዎች ብዙ እንደው ይቅርቱ ይከታል ግለቃል ብዙ ወንበዴዎች ስንት በጎቻችን የነጠቁን እኛ እንደና እንደ እግዚአብሔር ሐሳብ እንጂ እንደናንተ ሐሳብ መሆን ስላቃተን ነው። ብዙዎች ግን እንደናንተ ሐሳብ ይወልዳቸዋል። አባ አቤት የግዳጅ በመሆንበት ጊዜ ሴቷል የተፈጠረ ግዳጅ በመሆንበት ጊዜ ቤተክርስቲያን ምገባ ችግር አለ ይለም ችግር የለም ግን የእሷን ሐሳብ ነው የነገራት። ከዚያ ምን ማድረግ ይችላል? ያኛውን ሳባ ግን እንዳትገቢ ስምንተኛው ቀን ብቻ አላታ ምን ታደርጋለች? አይ አባ ገሌ ጥሩ አይደለም፣ አባ ገሌ ግን ጥሩ ናቸው፣ አያካብዱም ይባላል። እንግዲህ ማለት ነው ችግሩ እኮ እዚህ እኮ ነው የሚመጣ ማለት ነው። የራሳችን ሀሳብ የሚነግረን ሰው ለእኛ ደግ ይመስልና ማለት ነው። አባቴ አቤት። ተክሊል ልንፈጽም ነበር። እሺ ተክሊል ልንፈጽም ስል የባልንጀራዬ ወርሃ ጽጌዋ ወይም የወርሃዊ ግዳጇ መጣ። እንዴት ይሆን? እግዚአብሔር ያውቀው የለም ግቡና ቁረቡ። አያውቀውማ የለም። አሁን ነገ የሚያመጣውን መቅሰፍትም የሚያውቅ የለም በእውነቱ ማለት ነው። ተሽሙርሙሮ አሁን እዚያ እንግዲህ ተክሊሉ ተለብሶ ህግ ተሽሮ ተገባና ነገ ትዳሩ ረ እናያለን። እስኪ ልጁ ተተካ፣ ዘሩ ተባረከ፣ ታየ። ስቃይ እየበላን ያለ ነው። በዚህ መልኩ በመጡት አይደል እንዴ? ችግር የለውም አላችሁ የላችሁም? አባቴ አቤት። እኔ ላገባ ነበር። እሺ እና አንዳችን ድግርና የለንም። እሺ እንዲሁ ግን ዘመዶቻችን እንዳያፍሩ ዝም ብለው ቆዋ እንዲያደርጉልን። ችግር የለም። ይሄ አይደለም ችግር የፈጠረው። እንደ ራሳችሁ ሀሳባት ነው፣ እንደ እግዚአብሔር ሀሳብ በሉላችሁም። እንደ ማን ሀሳብ አልኳችሁ? እንደ እግዚአብሔር ሀሳብ። ችግር የለም ችግር የለም የሚለን ሰው የራሳችን ሀሳብ ነው እንጂ የሚነግረን የእግዚአብሔርን ሀሳብ አይደለም ማለት ነው። የእግዚአብሔርን ሀሳብ አይደለም። አሁን ሰው ከቤተ ክርስቲያን ቤተ ክርስቲያኒቱ ከበደች እያለ የሚወጣው ለምንድን ነው? የራሱን ሀሳብ እዩት። ቆይ ስርቆት የማይመኝ ሰው ማን ነው? ሁላችንም። ዝሙት የማይፈትነው ማን ነው? ሁሉም። ጠዋት መብላት የማይፈልግ ጾም ቢቃለልለት የማይፈልግ ማን ነው? ሁሉም። ብርድ አይቅረድህ ጾም ይቅርልህ ስራ ይቅርልህ ክርስቶስ ሙቶልሃል ቢባል ማረፍ የማይፈልግ ማን ነው? ሁሉም። ይኸው በሞዴ እረፍት የማን ሀሳብ ነው? የእኛ በሉ። መብላት የማን ሀሳብ ነው?
መተኛት የማን ሀሳብ ነው? ምቾት የማን ሀሳብ ነው? አዎ። ስለዚህ የእኛን ሀሳብ እየነገሩ ከእግዚአብሔር ሀሳብ እየለዩ ከክርስቲያን ያወጡናል ማለት ነው። የእኛን ሀሳብ የስጋ ፍላጎታችን ለዚህ ነው ቅዱስ ጳውሎስ እንደ ስጋ ፈቃድ ብትኖሩ ትሞታላችሁ፣ እንደ እግዚአብሔር ሀሳብ ብትኖሩ ግን በህይወት ትኖራላችሁ ያለ። እንደ ስጋ ሀሳብ ብትኖሩ እዩት፣ እውነት እውነት በእውነት ሌላውን ሁሉ የሚሰብከውን በየቴሌቪዥኑ በየጉዳጉዱ ያለውን ከቤተ ክርስቲያን ውጭ ያለውን እዩት። ምን የሚለው እንደ ስጋ ሀሳብ ጸሎቱ ተጸለየ። እሺ፣ ሲጸለይ ምንድን ነው? የዛሬ ወር መኪና ትገዛለህ። መኪና ቁም ነገራችን አይደለም። ቁም ነገራችን መንግስተ ሰማያት በሉ። መንግስተ ሰማያት በሉ በሉ እንጂ አሁን ተመልከቱ። የዛሬ ሀሳብ ሲከሱ የነበሩ ሰዎች ይታሰራሉ። የዛሬ ወር ቤት ይደርሳል። ይሁ ደም ታሳብ የስጋ ሀሳብ እንዲህ ያለ ስብከት በሆነቱ ሞት ነው። እንዲህ ያለ ነገር የምትፈልጉ ከሆነ ከእግዚአብሔር ሀሳብ ትወጣላችሁ። የእግዚአብሔር ሀሳብ በሉ እንጂ የእግዚአብሔር ሀሳብ በሉ የእግዚአብሔር ሀሳብ በሉ የእግዚአብሔርን ሀሳብ ለማገልገል ያብቃል። ስለዚህ ቅዱስ ዳዊት የማንን ሀሳብ አገለገለ? የእግዚአብሔርን ሀሳብ አገለገለና አረፈ። የእግዚአብሔርን ሀሳብ ቅዱስ ዳዊት ተመልከቱ፣ ስራው የእግዚአብሔርን ሀሳብ ማገልገል ስለሆነ ስራው ከፍ እያደረገው መጣ። ለምሳሌ ተመልከቱ፣ ቅዱስ ዳዊት ከሴ ተወልዶ በግ ጠባቂ ነበር አይደለም እንዴ? በግ ጠባቂ ሆኖ በጎቹን በታማኝነት ይጠብቃል። እንደ ወንድሞቹ ከቤተ መንግስት አይውልም፣ የውትድርና ልምምድ አላደረገም፣ ጦር ሜዳ መሄድ አልለመደም፣ ዳኝነት አልለመደም፣ ስርዓተ መንግስት አልለመደም፣ ልብሰ መንግስት መልበስ አልለመደም፣ ንግግር ማድረግ አልለመደም፣ በቃ መደመጥ አልለመደም፣ ሰው አልለመደም። የተሰጠችውን ብቻ ታምኖ የሚጠብቅ ቸር ደግ እረኛ ነው። ታዛዥ እረኛ፣ የተናቀ ማንም የረሳው ማለት ነው። በኋላ እንግዲህ ትልብ ብላችሁ ስሙ። ከዚያ በኋላ የእሱ ወንድሞች ግን መልከኞች ናቸው፣ ረጃጅሞች ናቸው፣ ትልልቆች ናቸው፣ ጉልበት ያላቸው ናቸው፣ የጦር ስልት የለመዱ ናቸው፣ ስርዓተ መንግስት የለመዱ ናቸው። እነዚህ ሰዎች ተሰማሩ። ጦር መጣ። ፍልስጤማውያን ከእስራኤል ጋር ገጠሙ። 40 ቀን በሙሉ ከእስራኤል እስራኤልን የሚታደግ ሰው ጠፋ። ከፍልስጤማውያን ግን ብረት ለበሱ ጎልያድ፣ 7 ክንድ ቁመት ያለው ጎልያድ እየተጎራደደ መጣ። እባካችሁን 40 ቀን ብርድ አይምታንን፣ ከእናንተ ጀግና ምረጡና ከፍልስጤማውያን ምን ያለው እንግጠምና ያሸነፈ ይግዛ አለ። ከእስራኤል ሰው ታጣ፣ ንጉሱም አቃተው። ቅዱስ ዳዊት ተመልከቱ፣ ዳዊት የሚባል ሰው በጫካ አለና እሱ መጥቶ ጎልያድን ይገላል ብሎ የተናገረለት ሰው የለው፣ አጃቢም አጨብጫቢም ደጋፊም የለው፣ ጓደኛም የለው። የገዛ ወንድሞቹ እስቲ ዳዊት ይህን ያደርግ ይሆናል አላሉ፣ ማንም አልመሰከርለትም። አባት ውስጥ ወንድ ለወንድሞቹ ስንቅ አቀብለና ጦር ሜዳ ልልግ ብሎ ሰደደው። ሄደ፣ ብላቴና ነው። ከዚ በኋላ ሲንጎራደድ አየው ጎልያድ ሲፎክር። ይህንን ሰው ለገደለ ንጉሥ ምን ይሰጠዋል? ልጁን ይገርለታል፣ ሴት ልጁን ያጋባዋል፣ በቤተ መንግስቱ ይሾመዋል አሉት። እኔ እገለዋለሁ አለ። ታናሽ ብላቴና ነው፣ ስራ ምስክር ነው የሚባለው እሱ ነው። እንዴት እምነቱ በስራው ተገለጠ፣ ስራው ምስክር ሆነና ክብሩን ገለጠ። ይኸውልህ አሁን ዳዊት እገድልሃለሁ ብሎ አመነ። እገድለዋለሁ ያንን ሰው አለ። ያ ብረት የለበሰ ነው። 7 ክንድ ቁመት ያለው ሰው ታይቶ አይታወቅም። ልዩ ፍጥረት ነው። ያንን ሰው እገድላለሁ ብሎ አሰበ። ታናሽ ሕፃን ነው። በማን ኃይል ሲባል በእግዚአብሔር ኃይል እምነት። እምነቱን በስራ ግለጠው ተባት ግን ከዛ አንጉሥ ወሰዱት። አረ ጎልያድን እገላለሁ የሚል ሰው አለ? እስኪ አምጡት። አንተን እውቀታለሁ ለጎልያድ። ጎልያድን የምትገድለው አንተን አለ? አዎ። በዛ በሉ እስቲ ቦርቦርቴ ድፉለት፣ ልብሰ መንግስት አልብሱት፣ ዝናር አስታጥቁት፣ ጋሻ ጦር አስታጥቁትና ጥሩር ድፉለትና ውሰዱት ተባለ። ለብሶ ትንሽ እንደተራመደ እንኳን በታጠቀው መሳሪያ ሊዋጋ መሳሪያውን መሸከም በራሱ ከበደ፣ ህፃን ስለሆነ
ከዛ ምን አለ አይ ለመልኩ በዝንቱ ነው እንደ አይነት ትጥቃ ለመልኩ ማውልቃችሁ ታርልኝ አለ ምን ነው እንግዲህ ለመልኩ ሲባል ወንጭፍ ስለዚህ በሙሉ ጥሩሩን አለቀ ትጥቁን ሁሉ ፈተው አለቀ ወንጭፍ ብቻ ይዞ ይሄ ዘይደ ወንጭፍና ዱላውን ይዞ ጎልያድን ሲያይ ከወንዙ ሲደርስ ሶስት ተጣጣሮችን ልቅም ልቅም አድርጎ ባቋፋው ያዘ እረኛ ነው ዴ እኔ ውሻ ነኝ እንዴ በእንጨት እና በወንጭፍ ምትመጣ አለው ያኝ አይ አንተ ከውሻም ታንሳለህ ውሻ እንጀራ የጣለለትን ጌታውን ያውቃል አንተ የፈጠረህን አታውቅም ከውሻም ታንሳለህ አለ ና ስጋህን ለአራዊት ለሰማይ አዋፍ ለምድር አራዊት ቆራርጬ እሰጣለሁ ና ናቅረበኛ ነው አንተ በጉልበትህ ትመጣለህ እኔ ግን አንተ በምትገዳደረው በእስራኤል አምላክ ስም እመጣለሁ ይሄን አረገና ወንጭፉን ከወንጭፉ ድንጋዩን አስቀምጦ ወረወረው ሲወረውረው ቅዱስ ሚካኤል ዶን የጎልያድን የለበሰውን ብረት አነሳለት ሲያነሳው የዳዊት ጠጠር ሂዳ ከጎልያድ ግንባር ውስጥ ልቅ ብላ ገባች ወደቀ ጀዋላ ማለት እዚህ በኋላ ምን አለ ዳዊት የጎልያድን ቸውቸቦ ቆርጦ ለፍልስጤማውያን ያሳየ ፍልስጤማውያን በሙሉ አባረራቸው ከዚያ ተመልከቱናል አፈቅረከ እግዚኦ በኃይሌ አቤቱ ጉልበቴ ሆይ እወድሃለሁ ሲበሉላችሁ አቤቱ ጉልበቴ ሆይ እምልሃለሁ አለ እወድሃለሁ እግዚአብሔር ኃይሌ ወጾኔ ወጥ ወከልቦቱ እግዚአብሔር ኃይሌ አምባዬ መጠጊያዬ አለቴ ነው እግዚአብሔር ብዋጋ ጋሻዬ እግዚአብሔር ብሸሽ መጠጊያዬ ነው እግዚአብሔር ብሎ ዘመረ ተመልከቱ ውባ አምላኬ ታደው አላረፍት ለአምላኬ የሰነጹ ፍኖቱ ለአምላኬ በእግዚአብሔር ኃይል እንኳንስ አጥሩን ጣራውን ዘለዋለሁ አለ ጣራውን ውባ አምላኬ ታደው አላረፍት ጣራውን ሁሉ ዘልዬ እሄዳለሁ ለአምላኬ የሰነጹ ፍኖቱ የአምላኬ ጎዳናው ንጽህና ነው ንጹህን እስከተከተልኩት ድረስ በእግዚአብሔር ኃይል ግንብም እንኳን ቢሆን ዘልዬው እሄዳለሁ ብሎ ዘመረ እንዲህ የመሰከረለት ምን ነው ስለ እምነቱ ስራውን ስራው ክብሩን ገለጠ እስኪ በሉ እምነቱ ስራውን በሉ ስራው ምኑን እምነቱ ስራውን በሉ እሺ ስራው ይውነት አፉ አይደለም ስራው ከዚያው ያ ምን አረገ መሰላችሁ የእስራኤል ሴቶች በሙሉ ተሰብስበው ምን አሉ ሳኦል አንድ ገደለ ዳዊት ሽገደለ ሳኦል ሽገደለ ዳዊት ልጅ ጎደለ ያን ዘመሩለት ዳዊት የሚባል ስም በዚያ አካባቢ ተጠርቶ ያውቃል በግረኛ ነው ስራው መዟ መጣው ያያችሁ ካለበት ስሙን አሳውቁ ስራው ተናገረለት ማለት ስራው መሰከረለት የእግዚአብሔርን ሐሳብ የሚያገለግል ሰው ስለነበረ ከዚህ በኋላ በሳኦል ላይ ምን አደረበት ቅናት አደረበት የእግዚአብሔር ሐሳቡ ምንድነው ካላችሁ ሃይማኖት በመስኪውላችሁ እግዚአብሔር ሐሳቡ ምንድነው ሃይማኖት ቅዱስ ዳዊት ሃይማኖቱን ነው ሲያገለግል የኖረው ሃይማኖቱ እጅግ ታላቅ ተመልከቱ እስመረዳይ ነው ውቱ አምላክን ወምስካይ ነው ውቱ አምላኩ ለያይቆብ ወመንተዝ ኢንፈር ለማለቅለቀት ምድር ወለመን ፈለሱ አድባር ውስተ ልበባይ የያይቆብ አምላክ ረዳታችን ነው ስለዚህ ምድር እንኳን ብትነዋወጥ ተራሮች ተነቅለው ወደ ልበባይ ቢፈልሱ አንፈራም አንደነግጥም ወሬ ኢትመጣዋላና ላራዊት ለነፍስን ተተገኝ ለከ ፈጣሪ ወይ ላንተ የምትገዛው ነፍስ ላራዊት አሳልፈ አትስጣት ወይ መይታ ለእክት ዲበጸላይቴ ፈጣሪ በኔ ላይ የተቃጣውን ሰይፍ ሁሉ ወደ ጥላቶቼ ይመልሰዋል ወይ መይታ ለእክት ዲበጸላይቴ ጥላቶቼ ወደ እኔ ሰይፍ ይወረውራሉ እርሱ ያንን ሰይፍ ወደ ጥላቶቼ ይመልሰዋል ያን ይናገራል ወለቱ ቅዱስ ዳዊት እግዚአብሔር ያበርህ ምን ትኑ ያፈራህኝ እግዚአብሔር ብርሃኔና መድኃኒቴ ነው ምን ያስደነግጠኛል እግዚአብሔር ምእመና ለህይወቴ እግዚአብሔር ህይወቴ መታመኛ ነው ወምን ትኑ ያደነግጸኝ ምን ሲያስደነግጠኛል ወመን ይጸባኒ ታይን ይፈራህኝ ልቤ ከተማ እንኳን ሰራዊት ተሰብስቦ ቢከበኝ ልቤ አይደነግጥብኝም እግዚአብሔር ከኔ ጋር ነውና ብሎ ይናገራል አራምኑ እንደገና ሆነት አላችሁ ይላችሁ አሜን ዘህር ሆናችሁ ጋር ነው አሜን ባላ ቀናበት የዳዊት አንዱ እግዚአብሔርን ያገለግለበት ሐሳቡ ሃይማኖታችን ነው እንድናምን አምላክ ቅዱሳን ይርዳል ፈሪ አትሁን እግዚአብሔርን እመኑት እዚህ
ለባህል ነው ሰጥቼበት ማድረግ ውሾት ምንም አያደርግ ምንም አያደርግ ማለት ነው። ማረግ ከቻልክ ደግሞ እኔ ቤት ሰደ ማለት ትችላል ለባህል ማለት ነው። ዛሬ መስደድ ከቻል እኔ ቤታው ለባህል መላክ ይቻላል በእውነቱ ማለት ነው። ይሄ አንድ ፈጽሞ እግዚአብሔር ከኛ እባብን የፈጠረ ማን ነው? ማን እንጂ እባብን የፈጠረ ማን ነው? እግዚአብሔርን እያመናችሁ እንዴት እባብ ይበላል ትላለህ? እባብን የፈጠረ አምላክ እያመናችሁ እባብን አትፉ። አይጥ ነው የምሰድብህ። አይጥን የፈጠረ ማን ነው? አይጥን የፈጠረውን ይዤ እንዴት ነው አይጥን የሚያስፈራራ? ይህ ማመን አለባችሁ እውነቱ ማለት ነው። እምነታችን አንሶ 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 የት እየደረሰ ስለሆነ ነው የእግዚአብሔር ሐሳብ እንድናምነው ብቻ ነው። እግዚአብሔር ከኛ የሚፈልገው ምንድን ነው ካላችሁ ማመን እመኑኝ ብቻ ነው። ሐዋርያትን የገሰጻቸው ምንድን ነው? በባይል እኮ እሱ ጋር ተሳፍሮ ሲሄዱ ማይበሉ ግልብጥ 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 ሲል ሐዋርያት ድንግጥ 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 አሉ። ኧረ እባክህን እንሰጥም ነው እንዴ ደግሞ እኛ ልንሰጥ እንጃ ሌተኛል እንዴ ብለው ቀሰቀሱት ጌታ። እባክህ እንዳንጠፋ አድነን። እናንተ እምነት ይጎድላችሁ ስለምን ትፈራላችሁ አላቸው። ከእሱ ጋር እያለን አንጠፋም አትሉም ማይ ሲል ነው ተርጓሚያ። እስቲ በሉ ከእሱ ጋር እያለን በሉ አንጠፋም አትሉም በሉ በሉ እናንተ ምስ ከእሱ ጋር እያለን በሉ እሺ አትሉም በሉ። አይ እየጠየኳችሁ ነው። ከእሱ ጋር እያለን አንጠፋም አትሉም እንላለን በሉ። አትፍሩ ልጅ ነው ማምለክ አትፍሩ። አሁን ቅድመታችን ግጥም ስታቀር እኔ እየገባው እየሰማሁ ነው። የተስፋ በቁረጥ የሚመስል ግጥም አለ በእውነቱ ማለት እንዲሁ መቼ ሁሉ ነገር የሚያልፍ እያለ ጨንቋት እናቴ በእውነቱ አይዟቸው እግዚአብሔር ያሳልፈዋል። አትፍሩ እሺ። ይህ እንዲሁ የሀዘን የሀዘን አትጨናነቁ። እውነቴ ነው። ደግሞ ብንሞትስ አንድ ቀን ብንሞት ሁልጊዜ አንሞት። በስጋ ብንሞት በነፍስ አንሞት። በምድር ብንሞት በሰማይ አንሞት። የሰማይ ሀገር ያለን ሰዎች እኮ ነው። የክርስቲያን እኮ ሞት መጨረሻ አለ። ሞት መጨረሻ ነው ብሎ እንዳሳማ እየበላ የሚሞት ሰው ይላኝለት እንጂ ደግሞ ፈጣሪ አለን ብለን የሚናሉ ትንሣኤ አለን ያሉ ሰዎች ዘም ደግሞ እንደነግጠው ሞት ለክርስቲያን እኮ ወደ ክርስቶስ የሚያደርስ ጎዳና ማለት ነው። በቃ ሌላ ምንም አይደለም። ስለዚህ መደንገጥ መፍራት አያሻንም። ማመን አለባቸው በእውነቱ ማለት ነው። ወመን የተመልከቱ አይ ስጋዬን እንኳን ለአራዊት ይብሉት ብለው ቢሰጡኝ እኔ የምደነግጠው ነገር የለኝም ብሎ ይህንን ተናግሯል። አንድ ጊዜ አላችሁን ቅዱስ አትናቴዎስን እባክህ ወንድሜ ዓለሙ ሁሉ ተሰብስቦ አንተን ጠላህ አሉት። እኔ አስቀድሜ ጠልቼዋለሁ አሉት። ዓለም እባክህ ጠልቶሃል፣ ሰው ሁሉ አንተን ማሳደድ ይፈልጋል ሲለን እኔ አስቀድሜ ጠልቼዋለሁ ብሎ ተናግሯል። ድሮም ቢሆን ዓለም ለእኛ እንደማታጨበጭብልን ማወቅ አለባችሁ። ሰው የክርስቶስ ከሆነ ዓለም አትወደውም። ዓለም የምትወደው የራሷን ስለሆነ ነው። እማይመስላትን አትወድም። እኛ ደግሞ የሰማይ ሀገር ያለን ሰዎች ነው። የሰማይ ሀገር ካለን ደግሞ ምድር አትወደንም። ይህን ማወቅ ይገባናል። ልንሰደድም ልንታሰርም ልንሰደውም እንችላለን። ማወቅ የሚገባን ግን አዩ የምንሰደደው ወደ ክርስቶስ ነው። ሊቁ ቅዱስ ዮሐንስ አፈወርቅ እንዲህ አለ፣ አባቶቻችን ከዓለም ወደ እግዚአብሔር ይሰደዱ ነበረ፣ እኛ ደግሞ ከእግዚአብሔር ወደ ዓለም እየተሰደዱ ነው አለ። ይደንቀኛል። መላልሳችሁ አስቡትማ። አባቶቻችን ከዓለም ወደ ማን ነበር የሚሰደዱት? አቤት ዓለም እሽራቸዋለሁ ስትላቸው እግዚአብሔር ምን ያደርጋቸዋል? ይሾማቸዋል። ዓለም ስታስራቸው እግዚአብሔር ይፈታቸዋል። ዓለም ስታዋርዳቸው እግዚአብሔር ያከብራቸዋል። ዓለም ስትሰድባቸው እግዚአብሔር ያመሰግናቸዋል። ዓለም ስታራቁታቸው እግዚአብሔር ያለብሳቸዋል። ዓለም ጦም ስታሳድራቸው እግዚአብሔር ይመግባቸዋል። ዓለም ስትጥላቸው እግዚአብሔር ያነሳቸዋል። ከዓለም ወደ እግዚአብሔር ነው። ዛሬም ወደ ተገልብጦ ከእግዚአብሔር ወደ ዓለም እየሄዱ ነው። ዓለም ደግሞ ትቀበልና ማጥፋት ነው። ወደ እሷ የገባ ደግሞ አይወጣም። እንዲያ ስለሆነ ሁልጊዜም ወደ እግዚአብሔር ብትገባ መልካም ስለሆነ ለዚህ አትጨነቁለት። ቅዱስ ዳዊት ሃይማኖቱን አገልግሎ አረፈ። እንድናምን እምነት ይጨምርልን እግዚአብሔር። ቅዱስ ዳዊት ያገለገለው አንዱ የእግዚአብሔር ሐሳብ የእግዚአብሔር ሐሳቡ ፍቅር ነው። እነዚህን ሁለት ነገሮች ተናግሬ ትምህርት ልጠቅም ነው። እስቲ ፍቅር በሉ። የእግዚአብሔር ሐሳቡ ምንድን ነው? አቤት የእግዚአብሔር ሐሳቡ ምንድን ነው? የእግዚአብሔር ሐሳቡ ተመልከቱ። የእግዚአብሔር ሐሳቡ በጣም ትልቅ የወርቅ ቤተ ክርስቲያን አንቆጥቁጦ መስራት አይደለም። የእግዚአብሔር የመጀመሪያ ሐሳቡ ፍቅር ነው። በጣም ትልቅ
ድግስ መደገስና ያንን መዘከር አይደለም። የመጀመሪያው ፍቅር ነው። ወንድምህን በአንድ ሺህ ብር ተጣልተህ ከስህ አሳስረህ መጥተህ እዚህ 50 ሺህ ብር ደግሰህ ብትዘክር አትድንም። ማወቅ የሚገባው የሚቀድመው ምንድን ነው? ፍቅር ነው። እግዚአብሔር የሚፈልገው እሱ ነው። እግዚአብሔር ገንዘብ አይቸግረው። ትልቅ የወርቅ ጥላ ማምጣት አይደለም፣ ወይም ይህንን ቤተክርስቲያን በወርቅ ማስነጠፍ አይደለም። ከዚያ የሚቀድማ ነው። ከዚያ የሚቀድመው ፍቅር ነው። ቅዱስ ዳዊት እንዴት ያለ የፍቅር ሰው! እንዲሁ ቆይ፣ እግዚአብሔር ግን ዳዊትን እንደ ልቤ ያለው ለምንድን ነው ብለው ሲጠይቁት፣ ቃሁም እንደ ልቤ ያላት የእግዚአብሔር ልቡ የተባለች ወንጌል ናት። ስለዚህ ቅዱስ ዳዊት ገና ወንጌል ሳትሰበክ ወንጌልን መኖር የጀመረ ሰው ነው ይላል። ስለዚህ እንደ ልቤ ሲለው እንደ ወንጌል ማለት ነው ይላል። እንደ ወንጌል ከወንጌል ሳይደርስ ወንጌልን የኖረ በወንጌል የሞተ ነቢይ፣ የብሉይ ኪዳን ክርስቲያን ማለት ነው። የብሉይ ኪዳን ክርስቲያን ማለት ዳዊት ነው። ክርስትናን ገና ሳይሰራ ክርስቶስ ተወልዶ ጥምቀት ሳይጀመር በጥምቀት የተሰጠችውን የፍቅር ሕግ ወንጌልን አስቀድሞ ያወቃት የኖራት እርሱ ነው። እስመ አነ አቀውቁ ፍናው እጽባተ ይለ መዝሙር 16 ላይ ሲናገር፣ አቤቱ ስለ አንተ ጭንቅ ጭንቅ መንገዶችን ጠበቅኩ ይላል። እስቲ ጭንቅ ጭንቅ በሉ መንገዶችን በሉ። ምን አለ ኳለ ምንም አይነት መንገዶች ነው። ጭንቅ ጭንቅ መንገዶች። ጭንቅ መንገዶች ምንድን ናቸው መሰላቸው? ቅዱስ ዳዊት ከሳውል ፊት እያለ ሳውል ቅናት አደረበት። ቅናት በጣም ክፉ በሽታ ነው በእውነት ማለት ነው። ዲያብሎስ ከሰማይ ወደ ምድር የወደቀበት ዋናው ምክንያት ምን እንደሆነ ታውቃላችሁ? ቅናት ይባላል። ሁላችሁም አትቅኑ፣ እንዲህ እውነቴ ነው። በተለይ ደግሞ ቅናት በማንና በማን ይጸናል ይላል መጽሐፉ? እናገረው ልቶ አረ እሺ። ቅናት በማንና በማን ይቀናል ይጸናል? በሴትና በካህናት ይላል መጽሐፉ። በማንና በማን? በሴትና በካህናት ቅናት ይጸናል ይላል። አሁን እንዲሁ አባ ገሬ ንሳ ልጅ ንሳ አባት ላበጃቸው ነበር። ጥሩ አባት ናቸው ብትለኝ አንዲቱ እኔን መታ፣ አይ ብዙም ጥሩ አይደለም ለእኔ እንድትሆነኝ ማለት ነው። ብዙም ጥሩ አይደለም እሳቸው፣ ጥሩ አይደለም አትቅረኝ፣ ያጉን ነው ማለት ለእኔ ንሳ ልጅ ነው ይቁ ማለት ነው። ስለ ሌላ ካህን ስለ ሌላ አባት ጥሩ አለመናገር አለ፣ ብዙ ነገር አለ። እሱን ለእናንተ መናገር ስለማያስፈልግ ለካህናት ስንነጋግራለን። እሺ ሴቱ ሴትም ቢሆን ቅናት አይታጣባት ማለት ይጠፋል። እንዲያው ወለተ ማርያምን እንዲያው ለገሌ ላጫት ነበረ ሲባል፣ አረ እንዲያው ለፍላፊ ናት ጥሩም አይደለች የምትለው ማለት ነው አይደለም። ከሴትና ከካህናት ምን አይታጣም ነው? ቅናት አይታጣም ተብሎ መጽሐፉ ይናገራል። እንግዲህ መጽሐፉ ነው ያለ። እውነት አሰብ ተናገሩ እንጂ ወይ ሴቶች ይበሉ። እውነት አሰብ እውነት ነው። ትቀናላችሁ በእውነቱ ማለት ነው። የፈለገ ቢሆን ሴት ስትመሰገን ሴት አትወድ፣ ካህን ሲመሰገን ካህን አይወድም። ይህ እኮ ያሳዝናል እኮ እንዲሁ ዲያብሎስ ኮሎ እንጂ የሚያደርግ ማለት ነው እውነቱ ማለት ነው። እንግዲህ አማ ሰዓታቱን በእውነቱ ቆመው እንደ መላእክት ሲያመሰግኑ አድረው ያንን ማህሌት ሲያመሰግኑ አድረው እስቲ በዓለም ያለው ቢሮ ይሁት። ስለዚህ ሃይላንድ ቁጭት፣ ምክንያቱም ሃይላንድ ቁጭት አይደለም እንዴ? ስለዚህ እኛ እኮ እዚህ እኮ ማታ ሰቡ ተባለ ቅዳሴ ተቀደሰ ተደመደመ አይደለም እንዴ? በዚህ ሁሉ እረፍት የሌላቸው መላእክት እኮ ናቸው ካህናት በእውነት ማለት ነው። እረፍት የሌላቸው መላእክት በምድር ያሉ ሱራፌል እኮ ናቸው። ቅናቱ ባይኖር፣ ምቀኝነቱ ባይኖር፣ ተንኮሉ ባይኖር፣ እርስ በርስ መመቀኛኘት ባይኖር፣ ትዕቢት ባይኖር ከኛ ቤት ምን ጠፍቶ። አብሶ ደግሞ የኢትዮጵያ ካህናት ሌሊት ተቀን የሚያመሰግኑ እኮ ናቸው በእውነቱ ማለት ነው። ግን የቸገረ ምንድን ነው? ቅናት፣ ትዕቢት፣ ምቀኝነት የሚባሉ ደዌዎች አሉ። እነዚህ ናቸው ወደታች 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 እያሉ ቅዳሴው ሀገር እንዳይፈውስ፣ ድጓው ሀገር እንዳይፈውስ፣ ዝማሬው፣ ቅኔው፣ ሰዓታቱ፣ ማህሌቱ ሁሉ ሀገር እንዳይፈውስ፣ ትርጓሜው ሀገር እንዳይፈውስ ያደረገው ምንድን ነው? ቅናት፣ ምቀኝነት፣ ተንኮል፣ እነዚህ ናቸው። ዘረኝነት፣ እነዚህ ናቸው ማያሳድጉን ማለት ነው። እርስ በርስ መለያየት፣ ግራ እጅ የራሱ ሀገር ያለው ይመስል፣ ቀኝ እጅ ሌላ ሀገር ያለው ይመስል፣ እርስ በርስ መለያየት፣ እንዲህ ያለው ነገር ነው እየበላ እስመ ቅናት ትበልዑሙ ለልበ ብዙኃን በመዓት። ሳውል ቅናት አደረበትና በዳዊት ቀና። ከዚያ በኋላ ተመልከቱ፣ በቅዱስ ዳዊት ቀንቶ አንድ ቀን ሊገለው ተመልከቱ። ቅዱስ ዳዊት ናን ሾመ ነው ብሎ ጠርቶ ከግድግዳው ተደግፎ ቁጭ እንዳለ ጦር ወረወረበት። ቤቱ አስቀምጦ ቤተ መንግስቱ
ጦሩን ሲወረውርበት ጦሩ ከሳኦል እጅ ሲወጣ ከቅዱስ ዳዊት አንደበት አንድ ቃል ወጣ። ምን ይላል? አድነኝ እግዚኦም ብእሲእኩየ። አቤቱ ከክፉ ሰው አድነኝ፣ አቤቱ ከክፉ ሰው አድነኝ ሲል ዳዊት ተሰወረና ጦሩ ሂዳ የት ላይ አረፈች? ግርግዳው ላይ አረፈችበት ማለት ነው። ያ የዳዊትን ጦር የተቀበለችለት አለት የኢየሱስ ክርስቶስ ምሳሌ ነው። አለቲቱ የዳዊትን ጦር እንደተቀበለችለት በዳዊት ሥጋ ላይ የታዘዘውን ሞትና ሕማም ክርስቶስ ተቀብሎ አስወግዶለታል፣ ቤዛ ሆኖታልና የዳዊት ልጅ የዳዊት መድኃኒት ሆነ ማለት ነው። ስለዚህ ቅዱስ ዳዊት ያንን ይዞ ወደ በረሃ ተሰደደ። ወደ በረሃ ተሰዶ ሲል ሳኦል ቅዱስ ዳዊትን እየፈለገ በረሃ ለበረሃ ሲንከራተት ከለታት አንድ ቀን ፈልገው እነ ሳኦል ከነ ሰራዊቱ ይገርማልኮ ቅዱስ ዳዊትን አጡት። ሲያጡት ፈልገው ተኙ። ንጉሱ ሳኦልም ተኛ፣ ጋሻ ጃግሬውም ተኛ፣ ሁሉም ማለት ነው። እዛ በኋላ ቅዱስ ዳዊት ቀስ ብሎ ወጥቶ ይውላል። መሳሪያቸውን በሙሉ ሰይፋቸውን በእጁ አረገና ከሳኦል ከጨርቁ ትንሽ ጥስ አርጎ ያዘና የሳኦልን ጋሻ ጃግሬ ቀስቅሶ አንተ ሙት፣ እንዲህ አድርገህ ነው ንጉሱን የምትጠብቀው አለ። ንጉሱ እየፈለገ ያደርገው ቅዱስ ዳዊትን ሊገድል እንዲህ አድርገህ ነው የምትፈልገው? ሙት፣ ተነስ ብሎ አስነሳ። ኋላ የቅዱስ ዳዊት ጋሻ ጃግሬዎች እንግደለዋል። ተው፣ እግዚአብሔር በቀባው ላይ እጄን አላነሳም ማለት እግዚአብሔር በቀባው ላይ እጄን አላነሳም ብሎ ስለምን ታሳድደኛለህ? ምን አደረግኩ ብሎ መልሶ ሰይፉን ሰጥቶ ሰደደው። እንዲህ አለ ጠላቱ ጭንቅ መንገድህን ጠበቅኩኝ አለ። ጠላት በእጅ ገብቶ ምሮ መስደድ ጭንቅ ነውና አለ። ጠላትን በእጅ ይዞ ሊገለን ሰይፍ ይዞ የመጣን ሰው ሳይገሉ ምሮ መስደድ ለሰው ልጅ የሚቻል ስላልሆነ የማይቻልን ነገር ያደረገ ስለሆነ ቅዱስ ዳዊት በእውነትም ጭንቅ ነገርን ፈጽሟል። ስለዚህ ባል ፍቅረ ቢጽ ክርስቶስን የመሰለ ፍቅረ እግዚአብሔር የጸናለት ፍቅረ ቢጽ የጸናለት ነው። እኔ ደግሞ የሚደንቀኝ ይህ ነው። ኋላም ሁለተኛ ደግሞ ሊገለውም ሳኦል አሳዶታል፣ ምሮ መልሶታል። በኋላ ቅዱስ ዳዊት ከተመረጠ በኋላ ሳኦል በገዛ እጁ በቅናት ምክንያት ለፍልስጤማውያን ተላልፎ ተሰጥቶ የእግዚአብሔርን ፈቃድ ነቅፎ ፍልስጤማውያን መጥተው ሰራዊቱን ጨርሰው ሳኦል ሊሞት ሲል በገዛ ጦሩ ሲሞት አንድ ሰው አንድ ወታደር መጣና እየሮጠ መጥቶ ለዳዊት እንኳን ደስ አለ። በምን ምክንያት ነው ደስ የሚለው? ጠላትህን ሳኦልን ገድየው መጣዋል። እግዚአብሔርን የሾመውን ንጉስ የምትገል አንተ ሰው አይደለም ብሎ ያንን ሰው ገደለ ቅዱስ ዳዊት ማለት ነው። ምን ጠላትህን ገደልኩ ያለን ሰው እንኳን የማይቀበል ፍጹም ቸርና ሩህሩህ ነው በእውነቱ ማለት ነው። ለጠላቱ የሚራራ ጠላቱን ገደልኩ ያለን ሰው እንዴት ትገድለዋለህ ብሎ እሱን የቀጣ ሰው ነው በእውነቱ ማለት ነው። አባ ጊዮርጊስ ዘጋስጫ ታስሮ በነበረበት ጊዜ ቢቱ የሚባል በጣም ክፉ መናፍቅ ነበርና ነገር እየሰራ ያሳስረው ነበር ከንጉሱ ጋር። በኋላ ንጉሱ አጼ ዳዊት ሞቱ ተብሎ ለአባ ጊዮርጊስ ዘጋስጫ ሲነገረው ምን አለመሰላቸው? አይ ባልሞት አለ። ሰዎቹ አባ ጊዮርጊስ ዘጋስጫ ደስ ይለዋል መስሏቸው ንጉሱ እኮ ሞተ ብለው ሲነግሩ ባልሞተ እንዴት እመቤታችንን ይወዳት ነበረ? እኔን ባይወደኝ እመቤታችን ይወዳት ስለነበረ ባልሞተ አለ። እግዚአብሔርን የሚወድ ከሆነ እመቤታችን የሚወድ ከሆነ ቅዱሳን ስለ ራሳቸው ግድ የላቸውም። ስለዚህ ቅዱስ ዳዊት ፍጹም የፍቅር ሰው፣ ቸር ሰው፣ ሩሩህ ስለነበረ የእግዚአብሔርን ሐሳብ የፈጸመ ሰውንም የሚወድ እግዚአብሔርንም የሚወድ እግዚአብሔርን ስለ መውደዱ ሲናገር አምላኬ አምላኬ እገይ ሳቤከ ጸባት ነፍሴ ለከ ነፍሴ አንተን ተጠማች ወከመ አፈቅር ሀየል ሀባንቂ ተማያት ከማውት አፈቅር ነፍሴ አበ እግዚአብሔር ሕያው። ተመልከቱ ዋልያ ወደ ውሃ እንደሚናፍቅ አቤቱ የሰማይ አምላክ ወይ ነፍሴ አንተን ተጠማች። ዋልያ ታውቃላችሁ አይደል? በተለይ በዚህ አካባቢ ዋልያ ይጠፋማል። የት ነው ያለ? አቤት መቼም ጎንደር ተቀምጣችሁ የዋልያ ጠባይ ካላወቃችሁ ጎንደር የማይደላችሁ ማለት ነው። የት ነው ያለ? ወደ ራስ ዳሽን አለ አይደል? ምን ነው ጠባዩ? የዋልያ ጠባዩ ዋልያ ውሃ ወዳጅ ነው። ታች ወርዶ ውሃ ይጠጣል።
ችግሩ ደግሞ ውሃ ጠጥቶ ውሃ ከጠጣበት ቦታ መቀመጥ አይችልም። ወደ ተራራ መውጣት ይፈልጋል። መቀመጥ የሚፈልገው ላይ ነው። ውሃ ደግሞ አልባ መኖር አይችልም። ስለዚህ ሊጠጣ ይወርዳል፣ ይጠጣል። ከዛ ደግሞ ከበረሃ መኖር ስለማይችል ወደ ተራራ ለመውጣት ደግሞ ሲወጣ ፀጉረ ስስ ስለሆነ የጠጣ ውሃ በላበት ያልቅበታል። መልሶ ወደ ውሃ ይወርዳል፣ መልሶ ወደ ተላይ ይወጣል። እንዲህ እያለ ከውሃ ጋር ተዋህዶ ይኖራል። ውሃ ዋሊያ ውሃን እንዲህ አድርጎ እንደሚናፍቅ ፈጣሪ ወይ ነፍሴ አንተን እንደዚህ ትጠማሃለች፣ ነፍሴ አንተን ትፈልጋለች። ሐሰስኩ ገጸከ ገጸ ዚአክ ሐሰስ ዚዮ ኢትሚት ገጸከ ምኔ ነፍሴ አንተን ተጠማች። ገጸ ምሕረትን ከኔ አትፈልግ አትመልስ። አንድነትህን ሶስትነትህን ግለጥልኝ። ወጸግ በሬ ስባቲከ አንድነትህን ሶስትነትህን ጌትነትህን በማየት ነፍሴ ትጠግባለች ብሎ ይነገራል። ቅዱስ ዳዊት ከእግዚአብሔር በላይ የሚመኘውም ሰው የሚመኘውም ነገር ፈጽሞ አልነበረም። እግዚአብሔር ሐሳቡ ፍቅር እንደሆነ አምላኩን የሚወድ ሐሳቡ ሰውን እንድንወድ እንደሆነ ሰውን የሚወድ የእግዚአብሔር ሐሳቡ ትጋት እንደሆነ የሚተጋ ተመልከቱ። እዩበን ኖአመ ላይንቴ ወይ ሊቃሰ ለረፍ ተመልከቱ ለቀራንቴ ወይ ረፍተ ለመላትህየ ለዓይኖች ማንጎላቾችን ለሽፋሽፍቶች እረፍትን አልሰጥም አላንቀላፋም። ለጉንጮች እረፍትን አልሰጣቸውም። ቅዱስ ዳዊት ምን እስከምታገኝ ድረስ ነው ብለህ ስጠይቀው እስከ ረክብ መካኖ ለእግዚአብሔር ወማይደሩ ለአምላክ ያዕቆብ የያዕቆብን አምላክ ማደሪያ ቤተ መቅደስ የሚሰራበትን ቦታ እስከማገኝ ድረስ አንድም ቤተ እግዚአብሔር ቤተ ክርስቶስ የሚወለድባት ቦታ የት እንደሆነች እስከምረዳ ቤተልሔም እስከምትገለጥልኝ ድረስ አንድም ክርስቶስ 9 ወር ከ5 ቀን በማኅፀኗ የሚያድርባት አማናዊት ቤተ መቅደስ ቤተ እግዚአብሔር ድንግል ማርያም እማን እንደሆነች እስክትገለጥልኝ ድረስ አለ። እይሁወን ኑአመ ላዕይንቴ ለዓይኖቼ እንቅልፍ አልሰጥም ወይ ሊቃሰ ለቀራንብቴ ለሽፋሽፍቶቼ ማንጎላቸትን አልሰጣቸውም ወይ ረፍተ ለመላትዬ ጉንጮቼን ከምስጋና አላሳርፋቸውም እያለ ፍጹም ትጉህ እንባውን እያፈሰሰ አልጋውን የሚያርስ ባይታዊ በከተማ የሚኖር ባይታዊ ፍጹም ትሁት ንጉሥ ሲሆን ከአልጋ ወርዶ ትቢያ ነስንሶ የሚተኛ ፍጹም ትሁት ጾመኛ እንዲህ ያለ ሰው ነበር። ኃጢአቱን እያለቀስ እያሰበ ምን ያደርግ ነበር መሰላችሁ? ኃጢአቱን እያሰበ ጽዋ ሲጠጣ ከሚጠጣው ውሃ እያለቀሰ እንባውን እየጨመረ ይጠጣ ነበር። ሲሳዬ ኮነኝ ያን እንባዬ ምግብ ሆነኝ እንባዬ መጠጥ ሆነኝ ብሎ እስከሚያስብ ድረስ ወባንዴ አራስኩ ምስካቤ በእንባዬ አልጋዬን አራስኩት እስኪል ድረስ ፍጹም የሚያለቅስ ሰው ነበር። ኃጢአቱ ሁልጊዜ ስለሚታየው በማንም ሰው የማይቀየም የዋህ ነበር ቅዱስ ዳዊት። ደግ ሰው። እግዚአብሔር ደግሞ የሚፈልገው ምንድን ነው? የዋሃት ነው። ክርስቶስ ምንድን ነው ያለ? ጌታችን ኢየሱስ እንዲህ አለ፣ ተማሩ ምኔ እስማነ የዋህ ወትሑት በውስተ ልቤ፣ ከእኔ ተማሩ፣ እኔ የዋህ ነኝ በልቤም ትሑት ነኝ። ለነፍሳችሁ እረፍትን ታገኛላችሁ። ክርስቶስ የዋህ ነው። ፍጹም ደግ በግ ነው። አማናዊ በግ፣ ኃጢአታችን በደሞ ያነጻ በግ ነው። ደግ ፍጹም ሀዳጌ በቀን ነው። ቅዱስ ዳዊት ክርስቶስን የመሰለ ክርስቶስ በፈጣሪነቱ በንጹህነቱ ነው። ቅዱስ ዳዊት ደግሞ ኃጢአቱን እያሰበ የሰውን ኃጢአት አስቦ ያውቅ። እንዴት እንደሚል ታውቃላችሁ? ኃጢአቴ ቅድሜ ውቱ በኩሉ ጊዜ፣ ኃጢአቴ ሁልጊዜ በፊት የሆነ ይታየኛል የሚለው እንደተሰጣ ሸማ ተመልከቱ፣ እንደተሰቀለች ትርሽማ ኃጢአቴ ሁልጊዜ እንዳላማ በፊት ተተክሎ ይታየኛል ይል ነበረ። ይኸው የሚታወቅ ዘንድ ከዕለታት አንድ ቀን የወንድ ሚስት ቀምቶ ባሏን አስገድሎ ስለነበረ ቅዱስ ዳዊት በዚያ እድሜ ዘመኑን ሲያለቅስ የገዛ ልጁ ከቤቱ ጠላት ሆኖ ተነስቶበት ሲያሰድደው ሳሚ የሚባል አንድ ክፉ ሰው ነበረ እና ቅዱስ ዳዊትን ዘመን ጥሎት እያለቀሰ ሲሄድ አገኘው። አንተ የውሻ ሬሳ፣ አንተ የተናቅ፣ አንተ የተረገምክ ብሎ ዳዊትን ያህል ሰው ሰደበው። ቅዱስ ዳዊት እኮ ከጦሩ አርበኛ እንዲሁ የሚገርማችሁ ነገር ማለት ነው። ዳዊት በተሰለፈበት ጦር ይባላል። ገና ዳዊት መጣ ሲባል የሀገር ሰራዊት ሁሉ ይንቀጠቀጥ ነበር።
የጦር አርበኛ የጦር አበጋዝ ጀግና ነው። ግን ጊዜ ሲጥለው ሳሚ ወልደጌራ ቅዱስ ዳዊት በለቱም ቢሆን ከቤተ መንግስት የወጣበት ችግር ገጠመው እንጂ ሳሚን እንቅ አድርጎ ወስዶ መፈትፈት ይቻለው ነበር። ከዚያ ምን አለው? አንተ ውሻ ሬሳ ብሎ ሰደበው። እግዚአብሔር ቀብቶ ያረገሰውን ዳዊትን፣ ጎልያድን የገደለውን ዳዊትን፣ አንበሳ በጡጫ ነምር በእርግጫ ብሎ የሚገለውን ኃያሉን ዳዊትን ሲሰድበው፣ ኋላ የቅዱስ ዳዊት አበጋዞች መጥተው ያልተቀጣ ባልጌ የውሻ ሬሳ የመሰለ ምን ይላል ጌታዬን ይናገረዋል እንጂ ሌድና ቸብቸቦውን ቆርጭ ላምጣው አሉ የዳዊት አበጋዞች። እነ ኢዮአብ ናቸው እነ አቢሳ። እናንተ ኢዮአብና አቢሳ ከእናንተ ጋር እኔ ምን አለኝ? ተውት፣ እግዚአብሔር ስደበው ብሎታል አላቸው። ማን ስደበው ብሎታል አላቸው? እግዚአብሔር ስደበው ብሎ ልኮት ነው። እግዚአብሔር አትሰደብ ቢለኝማ ከቤተ መንግስት አይወጣኝም ነበር ብሎ ተናገረ። እሱን እንኳን ያልተቀየመ እግዚአብሔር ስደበው ብሎት ነው ብሎ ሰይጣን አድሮበት ሰደበኝ፣ ተተንኩሎ ሰደበኝ፣ ጢምዞ ሰደበኝ፣ ቀንጥሎታል ብሎ ሰደበኝ ሳይል እግዚአብሔር ስደበው ብሎት ነው ብሎ የገዛ ኃጢአቱን የሚያስብ ፍጹም ደግ ነበር። ቅዱስ ዳዊት አቻ የሌለው እረኛ ነው። የእግዚአብሔር ሐሳቡ ነገሥታት በቅን እንዲፈርዱ፣ ካህናት በቅን እንዲያገለግሉ፣ ለሕዝባቸው ራሳቸውን አሳልፈው እንዲሰጡ ነው። ዳዊት ይህንን ፈጽሟል። ጌታችን ኢየሱስ ክርስቶስ ኋላ መጥቶ እኔ መልካም እረኛ ነኝ ወኑናዊ ስህን ተመልክቱ ይሜጡ ነፍሶ የዛ ነፍስ አባግ ይሁን ቸር እረኛ ደግሞ መልካም እረኛ ሰውነቱን ስለ በጎቹ አሳልፎ ይሰጣል። ሰውነቱን ስለ በጎቹ አሳልፎ ይሰጣል። አዎ መድኃኒዓለም ኢየሱስ ክርስቶስ ቸር መልካም እረኛ ስለነበረ ሰውነቱን ስለ በጎቹ አሳልፎ ሰጥቷል። ቅዱስ ዳዊት ይህንን በብሉይ ኪዳን ፈጽሟል። እንዴት አድርጎ? ከዕለታት አንድ ቀን ቅዱስ ዳዊት እስኪ እኔ የማስተዳድረው ሕዝብ ምን ያህል ነው ቁጠሩት ብሎ አስቆጠረ። ኋላ እግዚአብሔር እንዴት በጎችን ትቆጥራለህ? ማን አዘዘ ብሎ ተቆጥ። ስለዚህ መቅሰፍት አመጣብሃለሁ፣ ረሃብ አመጣብሃለሁ፣ ሕዝቡን ፈጅ ጦርነት አመጣብሃለሁ። የድሽ አላል ምረጣል። እግዚአብሔርም መቅሰፍት አምጥቶ እስራኤልን መቅሰፍ ጀመረ። የቆጠርካቸውን በጎች እኔ ያጠፋባለሁ ብሎ ህዝቡን መቅሰፍ ሲጀምር ምን አለ መሰላችሁ? እኒህ ያልበደሉ በጎች ምን አደረጉ? የበደልኩ እኔ እረኛቸው ነኝ፣ እኔን ቅሰፈኝ ብሎ ጸለየ። እኔን አጥፋ፣ ያልበደሉ በጎችን ህዝብን አትቅጣ ብሎ እኔን ደምስስ ብሎ የጸለየ ራሱን ስለሚመራው ህዝብ አሳልፎ የሰጠ። ሌላው ተኩላ የሆነ እንደሆነ ከቸገረው ምንደኛ የሆነ እንደሆነ ተቀጣሪ የሆነ እንደሆነ ገንዘቡን እስካገኘ ድረስ ተኩላ ሲመጣ በጎቹን ለተኩላ አስረክቦ ይሸሻል። ህዝብ እያስፈጀ የራሱን እንጀራ ያከማቻል። ዳዊትን የመሰለ መሪ የሆነ እንደሆነ ደግሞ እኔ ልሙትና በጎቼ ይትረፉ ይላል። እንዲያ ብሎ የተናገረ ስለ በጎቹ አሳልፎ የሰጠ። ኋላ ግን እግዚአብሔር በቸርነቱ እሱንም ያልቀሰፈው ፍጹም አባት እረኛ አድርጎ መንግስቱም ሳይከፈልበት ህዝቡም ሳይቀሰፍበት ህዝቡን ያተረፈ ጸሎተኛ፣ ፍርድ ጠንቃቂ፣ አዋቂ፣ ህግ አስከባሪ፣ እግዚአብሔርን የሚፈራ ንጉሥ ነበረ። ቅዱስ ዳዊት አመስጋኝ ነው፣ አይኳፊ፣ ፍጹም ጸሎተኛ። ከጸሎቱም ብዛት የተነሳ እግዚአብሔር ምን ይሉታል? አቤቱ ፈጣሪ ሆይ አጥንቶቼ ራሱ ያመሰግኑሃል። ብሞት አጥንቶቼ ራሱ አንተን ፈጽመው አይረሱም አይዘነጉም ብሎ ስለ እግዚአብሔር ይናገራል። እባርኮ ለእግዚአብሔር በሁሉ ጊዜ ወዘልፈ ስባት ውስጥ አፌ፣ እግዚአብሔርን ሁል ጊዜ አመሰግነዋለሁ። በ24ቱ በ7ቱ በ12ቱ ሰዓት ምስጋናውም ዘወትር በአፌ ነው ብሎ ይናገራል። እግዚአብሔርን ለዕለት ዕለት የሚያመሰግነው ምስጋና ሁልጊዜ አዲስ ስለሚሆንለት ስለሚጣፍጠው እንዲህ ይላል። ተመልከቱ። ጸንያ ጸናይክዎ ለእግዚአብሔር፣ እግዚአብሔርን ቆይቼ ደጅ ጸናሁት ይላል። ተመልከቱ። ሰማኝ ወተመይጠኒ ሰማኝ ቃለ ስለቴ፣ እግዚአብሔርም ጸሎቴን ሰማኝ ምስጋናዬንም አደመጠ ጩኸቴንም ሰማ ይላል። ተመልከቱ። ወወደ ውስተ አፉየ ስብሐተ ሐዲሰ፣ በአንደበቴ ላይ ሐዲስ ምስጋናን ጨመረልኝ። አውፃኒ እምጽውር አመ አመ ማዘቅ ትህርትምና ዋቀሞን ውስተፈቅ ለእገሬ፣
እግሮቼንም ከጨ ከረግረግ አወጣ ባለት ላይ ማቆማቸው ምስጋናንም ባንደበቴ አዲስ ምስጋናን ጨመረልኝ ይያለ ፈጽሞ ፈጣሪውን የሚያመሰግን አይኳት እንደውም ንገራቸው በቅዱስ ዳዊት መዝሙር እስመ በመዝሙረ ዳዊት ይዘምሩ ሰማያውያን ወምድራውያን በቅዱስ ዳዊት መዝሙር የሰማይ መላእክት ሳይቀሩ ይዘምሩበታል መዝሙረ ዳዊት መላእክት እንኳን የሚያመሰግኑበት መዝሙር ነው ሐላፊያት መጻያት የተገለጡለት ነቢይ ወንጌልን በብሉይ ኪዳን የሰበከ የብሉይ ኪዳን ሐዋርያ ባለ ደረቅ ሐዲስ ልዑለ ቃል ነቢይ ቃሉ የከበረለት ደረቅ ሐዲስ እግዚአብሔር በአብ ልብነት የመከረውን በወልድ ቃልነት ያናገረውን በመንፈስ ቅዱስ እስትንፋስነት የመከረውን ያጸናውን አስቀድሞ ገልጦ የተናገረ አስቀድሞ እግዚአብሔር ቅድመ ዓለም እንደነበረ ህልውናውን የመሰከረ የምስጢረ ሥላሴ የምስጢረ ሥጋዌ ሁሉ ሊቅ የቤተ ክርስቲያን መካከለኛ ምሰሶ የሆነ መሠረት እንደ ነቢይነቱ የቤተ ክርስቲያን ሁለንተናዋ ክርስቶስ ነው። እንደ ነቢይነቱ ግን ቅዱስ ዳዊት ያልተናገረው ነገር የለም። ስለ ክርስቶስ ቅድመ ዓለም ኖሮ እግዚአብሔር ይሰቅድም ቅድመ ዓለም ንጉሱቱም ቅድመ ዓለም ብሎ የተናገረ ጥምቀቱን ሪው ከማያት እግዚኦ ሪው ከማያት ወፈርሁ ብሎ የተናገረ ወጭ አንተን አይተው ፈሩ ብሎ የተናገረ እናቱ ቤተ መቅደስ እንደምትገባ ተመልከቱ ስማፍቀረ ንጉስ ስነይ ርዚ ቤታዊ ተመልከቱ የእናት አባቱን ቤት እርሽ በቤተ መቅደስ ኑሪ እያለ ኋላ እንደምታማልድ ደግሞ ወተቀውም ንግስ ለማነቀ ባልባሰውን ውስፍት ወብርት ንግስቲቱ በወርቅ ልብስ ተሸፋፍና በቀኝ ትቆማለች ተጎናጽፈ ማለት ንጽህናዋን ቅድስናዋን ለብሳ በቀኝ በክብር በአንተ ፊት ለምልጃ ትቆማለች ብሎ እየተናገረ ትንሣኤዋን ተንስ እግዚኦ ውስተ ረፍትከ አንተ ተነስ የልጇን ትንሣኤ ወታቦተ መቅደስከ እናትም ትነሳ ብሎ የተናገረ ስቅለቱን ቀነውኝ ይደዊ የወገሪ የወለቁ ኩሉ አይጽምቴ እጆችን እግሮችን ቸነከሩ ብሎ የተናገረ ተመልከቱ ወወደዩ ተመልከቱ ሐሞተ ውስተ መብልዕየ ተመልከቱ ዋስተዩኝ ቢአለ ጽምዕየ ብሎ ደግሞ ሐሞትን ለመጠጥ ለመብልዕ ጨመሩ ብሎ ሐሞት ከርቤ እንደሚጠጣ የተናገረ ትንሣኤውን ሁሉ የተናገረ ወተንሳ እግዚአብሔር ከመዘንቀ አምነዋም እርገቱን አርገብ እግዚአብሔር በይባሌ ወግዚነ በቃለ ቀር ብሎ የተናገረ የስብከቱን ክርስቶስ በምሳሌ እንደሚያስተምር እከስት በምሳሌ አፌ ተመልከቱ ብሎ የተናገረ አፌን በምሳሌ እከፍታለሁ አንደበቴን በምሳሌ እገልጣለሁ ብሎ መዝሙር 77 ቁጥር 1 ላይ እንዲህ ብሎ የተናገረ የክርስቶስ ስብከቱ ታምራቱ ውበቱ ሁሉ ከነቢያት ከሐዋርያት እንደሚበልጥ ይሴን ይላዩ ሁሉ ደግሞ ዓለማዊ ብሎ የተናገረ ዳግመኛ እንደሚመጣ እግዚአብሔር ሰገ ሀደ ይመጽው አምላክ ነይ ያረም ብሎ የተናገረ ሰማይና ምድር እስከሚያልፉ ድረስ ከመጨረሻው ድረስ የተናገረ ነቢይ ሐዋርያ ይህ ሁሉ ያካተተ የአምላክ ልብ ነው ቅዱስ ዳዊት። ይህ ሁሉ አድርጎ ይህ ሁሉ ቁም ነገር የሰራበት ነው 70 ዓመት ነው። ስንት ዓመት ነው አልኳችሁ? ባሉ ነገር እንጂ ስንት ዓመት? 70 ዓመት ሁሉ እግዚአብሔርን አገልግሎበት ነው ያረፈው። ሲያረጅ ቅዱስ ዳዊት ባረጀ ጊዜ ሲሸመግል በተጋድሎ የደከመ ስለነበረ ለቅዱስ ዳዊት አንዲት ሴት ፈለጉለት። ያቺም ሴት ወንድ የማታውቅ ድንግል ገና ወጣት የሆነች ብላቴና ሴት ፈለጉለት ይላል መጽሐፈ ነገሥት አንደኛ ነገሥት ምዕራፍ 2 ስታነቡት ይሄን ይነግራቸዋል። ያቺን ሴት ፈልገው ዳዊት ስላረጀ ልብስ ስለማይሞቀው እንድታሞቀው እንዲህ አይነት ሴት ፈለጉለት ይላል መጽሐፍ እንዳለ መጽሐፍ ቅዱስ ላይ ያለው። በኋላ እንዲሁ ነው ከቆየ በኋላ መጨረሻ ላይ ሲጀምር ሰሎሞንን ተክቶ ሰሎሞንን አንግሶ ልጄ ሰው ሁን እግዚአብሔር ፈጣሪን እንዳትረሳ ብሎ ጸልዮ የእግዚአብሔርን ሐሳብ አገልግሎ መንግስቱን አጽንቶ በዛሬው ዕለት ታኅሳስ 23 ቀን ቅዱስ ዳዊት አረፈ። መንግስቱም እስከዛሬ ድረስ ጸናችለት። አንድ ነገር ልንገራችሁ። ለቅዱስ ዳዊት ታጨችለት የተባለችው ያቺ ሴት ምንድናት ነው? ቅዱስ ዳዊት ሴት ታጨችለት የተባለችው ቅዱስ ዳዊት ሲያረጅ አንዲት ብላቴና ሴት አጩለት ማለት አይደለም። ሴት የተባለች ጥበብ መንፈሳዊት ናት። እስኪ በሉ ጥበብ መንፈሳዊት በሉ። አይ
ዳዊት ሲያረጅ ብርድ እንድታረቅለት ድንግል ሄጋይን ቁረተ ተመልከቱ። የክህደትን ውርጭ የኃጢአትን ውርጭ የምታረቅ ጥበብ መንፈሳዊ። ዳዊት ሲያረጅ ድንግል ሴት ማለት ሰው ሲያረጅ የሚመረኮዛት ምንናት? ጥበብ መንፈሳዊ ናት። ያቺ ማናት? ወንጌል ናት። ይህን የሚውለ ይናገራል ሰሎሞን እህቴ በላለ ጥበብ፣ ጥበብን እህቴ ነሽ በላት ብሎ ይናገራል። ስለዚህ ለቅዱስ ዳዊት የታጨችለት ብላቴና ወይም ደግሞ ድንግል ሴት የተባለች ያቺ ምንድና ሲባል ጥበብ ናት። ያቺ ጥበብስ የዳዊትን እርጅና ያደሰችለት ማናት? ወልንገራችሁ ጥበብ ተረስም አይቴ ብሔራ ለጥበብ አይቴ ባይደራ አይቴ ደወላ ወባይቴ ተረክበ አሰረ ፍኖታ መኑ አደው ሰባይቆ ተሳይጣ በወርቅ ቀይ ይህት ሄይስ ምንቁ ክቡር። እሷ ተመልከቱ፣ የጥበብ ሀገሯ ወዴት ነው? የጥበብ አውራጃዋስ ወዴት ነው? ጥበብ ጎዳናዋ በየት ነው? ማደሪያዋስ በወዴት ተገኘ? ወንዙን ተሻግሮ በቀይ ወርቅ የገዛት ማን ነው? እሷ ከቀይ እንቁ ትበልጣለች። ወንዘበርስ ሀለው ትሄድስ ኩሎ በቀዳማዊነት ሳለች፣ የአማርኛው ቅዳሴ ሲተርጉም በእርጅና ሳለች ይላል። ጥበብ አታረጅም፣ በቀዳማዊነት የሚባለው ርዕስ የሚለው ለጥበብ ሲሰጥ ቀዳማዊነት ነው። ጥበብ በቀዳማዊነት ሳለች ሁሉን ታድሳለች። ባቲ ሀያላን ይጽፉ ጽድቀ በእሷ ኃያላን ጽድቅን ይስፋሉ፣ ነገሥታት በእሷ ይገዛሉ። ጥበብ በዚህ ዓለም ተመላለሰች እያይመራ መዋቲ ለፍኖታ ሟች ሰው የጥበብ ጎዳናዋን አላወቀም። ተረሳትም ሁሉ በሁሉ ዘንድ ተዘነጋች። ተመልከቱ፣ ያቺ ጥበብ ማናት? ከቀይ ዕንቁ የምትበልጥ ኃያላን ጽፈትን የሚጽፉባት፣ ነገሥታት የሚያስተዳድሩባት፣ ያረጁትን የምታድስ፣ ሙታንን የምትፈውስ፣ የታመሙትን የምትፈውስ፣ ሙታንን የምታነሳ፣ ጎዳናዋ የማይታወቅ፣ የሚሞቱ ሰዎች የማያውቋት፣ ዘላለም የምትኖር ያቺ ጥበብ ማና ስንለው ዲዮስቆሮስ ጥበብ እስተ መድኃኒ ነው እቱ ጥበብ የተባለ መድኃኒታችን ኢየሱስ ክርስቶስ ነው አለ። ስለዚህ የዳዊትን እርጅና ያደሰችለት ጥበብ ማናት ስትባል ጥበብ ኢየሱስ ክርስቶስ ነው። እግዚአብሔር ቸር ነውና ከቅዱስ ዳዊት ተወልዶ የዳዊትን እርጅና አደሰለት፣ ለዳዊት ትንሣኤን ሰጠው። ስለዚህ ምን አለ? ቅዱስ ዳዊትም ሲሞት እንዲህ እያለ ነበር የሞተው፣ ዘልፈሪ የሆነ እግዚአብሔር ቅድሜ የውቱ በኩሉ ጊዜ ከመይት ሀው። ተመልከቱ፣ እስመ የበማኔ የውቱ ተመልከቱ፣ ኢቱ ወደ ጻድቅ ከይራይ ሙስና፣ እግዚአብሔርን ሁልጊዜ አየዋለሁ እንዳልታወቅም እግዚአብሔር ዘወትር በቀኘ ነው። አቤቱ ለባሪያ መፍረስ መበስበስን አትሰጠውም፣ ባሪያ ሙቶ እንዲቀር አታደርገውም እያለ መዝሙር 16 ላይ ዘምሮ ነበረ። ስለዚህ ቅዱስ ዳዊት እርጅናውን ያደሰለት ጥበብ መድኃኔዓለም ኢየሱስ ክርስቶስ ነው። የዳዊት አምላክ ዳዊትን ለማደስ የዳዊት ልጅ ሆኖ መጣ። ተወልደ በአምሳሊከ ከመ ይለድከ በአምሳሊሁ ያለው አረበ መንፈሳዊ ይህ ነው። አንተን በአምሳሉ ሊወልድህ እሱ የአንተ አምሳል ሆኖ ተወለደ ተብሎ የተነገረው። ስለዚህ የዳዊት አምላክ እርጅናውን አደሰለት። ስለዚህ ቅዱስ ዳዊት ተመልከቱ፣ ወይዎ እግዚአብሔር መንበረ ዳዊት አብሁ፣ እግዚአብሔር የአባቱን የዳዊትን መንግስት ይሰጠዋል ተብሏል። የዳዊት መንግስት ዛሬ አለች እንዴ? የለችም። የዳዊት መንግስት ማናት? የዳዊት መንግስት የምትባለው የክርስቶስ መንግስት ናት፣ ዛሬም ቢሆን ማለት ነው። የዳዊት መንግስት ለዘላለም አትኖርም። ዛሬም ቢሆን እስራኤልም ራሷ በዳዊት መንግስት አትተዳደርም። ምክንያቱም የዳዊት መቃብር የለም፣ የዳዊት ቅባት የለም። ዛሬ በምርጫ እንደኛና እንደናንተ በካርድ ነው የሚመርጡት እንጂ በቅባት የለም። ሊቀ ካህናት ሲጀመር ክርስቶስ ከቤተ መቅደስ ሲወጣ የኦሪትን ክህነት፣ የኦሪትን ትንቢት፣ የኦሪትን መንግስት ወስዶባቸዋል። መቅደሱም ፈርሷል። ታቦተ ጽዮንም ኢትዮጵያ መታለች። ክህነታቸውም ቀርቷል። ሊቀ ካህናትም የለም፣ መንግስትም የላቸውም። ስለዚህ እግዚአብሔር ለዳዊት መንግስትህን ለዘላለም አጸናልሃለሁ ያለው ምንድን ነው ስትሉ የዳዊት መንግስት የተባለች የክርስቶስ መንግስት ናት። የክርስቶስ መንግስት የተባለች ቤተ ክርስቲያን ናት። የክርስቶስ መንግስት የተባለ ስለዚህ ቅዱስ ዳዊት የእግዚአብሔር ሐሳብ አገልግሎ አረፈ ማለት የእግዚአብሔር ሐሳቡ ቤተ ክርስቲያን ናት። የእግዚአብሔር ሐሳቡ መንግስተ ሰማያት ናት። ቅዱስ ዳዊት አመን ከብዕራይ ሰናይቶ ለእግዚአብሔር በብሔረ ሕያዋን እያለ ነው የሞተው። በሕያዋን በአብርሃም በይስሐቅ በያዕቆብ ሀገር በገነት በመንግሥተ ሰማያት
የእግዚአብሔርን ቸርነቱን እንደማይ አምናለሁ እያለ ነው የሞተው። በሕያዋን በአብርሃም በይስሐቅ በያዕቆብ ሀገር በገነት በመንግሥተ ሰማያት እግዚአብሔርን ቸርነቱን እንደማይ አምናለሁ። በሕያዋን ሀገር እሞሙ ለኩሎሙ ሕያዋን በምትባል በድንግል ማርያም ማኅፀን የእግዚአብሔር ቸርነት ተገልጦ አየዋለሁ። የሕያዋን ሀገር በምትሆን በቤተ ክርስቲያን የእግዚአብሔር ቸርነቱን ተገልጦ አየዋለሁ እያለ ነበር ያለው። ስለዚህ የዳዊት ተስፋው ቤተ ክርስቲያን ናት። የዳዊት ተስፋው ድንግል ማርያም ናት። የዳዊት መንግስቱ ቤተ ክርስቲያን ናት። የዳዊት መንግስት የክርስቶስ መንግስት ናት። የክርስቶስ መንግስት በመቼ ቀጠለች? በሰሎሞን። ሰሎሞንም 40 ዓመት ገዛ፣ ሞተ። ከዚያ በኋላ በልጆቹ በሮባም እና በኢዮርባም ኢየሩሳሌም ከሁለት ተከፍላለች። ከዚህ በኋላ ወደ ፋርስ ወደ ባቢሎንም ይገባል። ታዲያ የዳዊት መንግስት መቼ ጸና ሲባል ሰሎሞን። ሰሎሞንማ ሲሞት ቀረ አይደለ? የሰሎሞን ዘላለም አይገዛም። ሰሎሞን ማለት ሰላም ማለት ነው። የሰላም አለቃ ደግሞ ክርስቶስ ነው። ስለዚህ የዳዊት መንግስቱ በማን ቀጠለ ሲባል በክርስቶስ። ክርስቶስ የዳዊትን መንግስት ነው የተረከበ? አይደለም። በዳዊት ቃል የተነገረችውን መንግስት ማለት ነው። በዳዊት ቃል የተነገረችው የክርስቶስ መንግስት ምን የምትልናል? መንበርህ ከዚህ ለዓለም ዓለም፣ አቤቱ መንበርህ የዘላለም መንበር ናት። መዝሙር 44 ላይ መንበርህ የዘላለም መንበር ናት ያለው ቅዱስ ዳዊት እንዲህ ብሎ የመሰከረው የእግዚአብሔር መንግስት ከድንግል ማርያም ለተነሳው ስጋ ገንዘቡ ይሆናል ማለት ነው። ወይ እግዚአብሔር አምላክ መንበረ ዳዊት አቡሁ፣ እግዚአብሔር አምላክ ለክርስቶስ የአባቱን የዳዊትን ዙፋን ይሰጠዋል ተብሎ የተነገረው አብ ዙፋን ሰጭ ወልድ ዙፋን ተቀባይ ሆኖ ሳይሆን ዳዊት የዘላለም መንግስት አለው ለእግዚአብሔር ብሎ የተናገረለት ዘላለማዊ መንግስት ክርስቶስ ለንስጋ ለነሳው ስጋ ገንዘቡ ይሆናል ማለት ነው። ተዋሕዶ ማለት ይሄ ነው። እግዚአብሔር የዳዊትን መንግስት ለክርስቶስ ይሰጠዋል ማለት ክርስቶስ ማለት የቃልና የስጋ ተዋሕዶ ነው። ስለዚህ ቃል ስጋ ሲዋሃድ ዳዊት ለእግዚአብሔር ሲናገር መንበርህ ለዘላለም ትኖራለች ብሎ የተናገራት ያቺ የእግዚአብሔር ዘላለማዊ መንግስት ክርስቶስ ለተዋሃደው ስጋ ገንዘቡ ይሆናል ማለት ነው። ክርስቶስ በዳዊት መንግስት ነገሰ ማለት ዳዊት በተናገረለት ዘላለማዊ መንግስት ክርስቶስ ተገለጠ ማለት ነው እንጂ ክርስቶስ ከዳዊት መንግስት ይወርሳል ማለት አይደለም ማለት ነው። የዳዊት መንግስት የክርስቶስ መንግስት ናት። የክርስቶስ መንግስቱ ምንድን ናት? ቤተክርስቲያን። ዘወትር መንግስት ትምጣ እንላለን። መንግስት ትምጣ፣ መንግስት ትምጣ በሉስት። መንግስት ትምጣ ተባለ። የማን መንግስት? የክርስቶስ መንግስት። የክርስቶስ መንግስት ማን ነው? ቤተክርስቲያን። ቤተክርስቲያን ምንድን ናት? መንግስተ ሰማያት ናት። ይሄ ምን አለ? ቤተክርስቲያን መንግስተ ሰማያታችን እንደሆነች ሲነግረን ምንድን ነው ያለን? እንዲህ አለ፣ መንግስተ እግዚአብሔርስ እይብልዋ ናያ ከሀት ወናያ ዜር። መንግስተ እግዚአብሔር በዚያ ማዶ ሆና እግር ኖሯት ተሽከርክራ ክንፍ ኖሯት በራ ወደኛ የምትመጣ አይደለችም። መንግስተ እግዚአብሔርስ ናያ ማእከሌክሙ፣ የእግዚአብሔር መንግስት እነሆ በመካከላችሁ ናት። የእግዚአብሔር መንግስት ማን ናት? ቤተክርስቲያን ናት። እንዲህ አለ እኮ ለጲላጦስ እንዲህ ብሎታል፣ አንተ የአይሁድ ንጉስ ነህ አለ። ለሊከ ትቤ አለ መንግስት የሰ ይኮነትም ዝንቶ ዓለም፣ የእኔ መንግስት ምድራዊት አይደለችም ማለ። ዮሐንስ 18 ላይ የእኔ መንግስት ከዚህ ዓለም አይደለችም ማለ። የክርስቶስ መንግስት ቤተክርስቲያን ናት። የክርስቶስ መንግስት ደግሞ ቤተክርስቲያን ስለሆነ ቤተክርስቲያን ምድራዊ አይደለችም። አሁን ደግሜ ደጋግሜ ነግራችኋለሁ። አሁን በየቦታው ይህን መልእክት አስተላልፌ ለመጨረስ ነው። በየቦታው በዚህ ዓለም በዚህ ከዚህ ዓመት በኋላ እንዲህ ያለ ንጉሥ ይነግሳል። ለኢትዮጵያ ቀን ይወጣል። ኢትዮጵያ ብርሃን ትሆናለች ቢሏችሁ እውነት አይምሰላችሁ። የእግዚአብሔር መንግሥት ቤተ ክርስቲያን ናት። መልሱ ሊሁላችሁ። የእግዚአብሔር መንግሥት ማን ናት? ቤተ ክርስቲያን ናት። አሁን የእግዚአብሔር መንግሥት አለች የለችም? በሉ እንጂ ዓለም የምትሾማቸው ነገስታት ሊለዋወጡ ይችላሉ። የእግዚአብሔር መንግስት አለች የለችም? አለች። የእግዚአብሔር መንግስት አለች። የእግዚአብሔር መንግስት አትሻርም። ነገም ተስፋ የምናደርጋት ይችን መንግስት ነው። ይችን ሰማያዊት መንግስት ነው። ይቺ ሰማያዊት መንግስት ቅድመሪ ልትሰጠን ትችላለች። ከከፋን ደግሞ ጠማማም ሊነሳ ይችላል። እኛ ተስፋችን ሰማያዊ መንግስት ነው። ምድራዊ መንግስትን ተስፋ አድርጋችሁ በየመንደሩ በጽዋ ማህበር ስም የምትሰበሰቡ ቁርባን አያስፈልግም።
ቅዳሴ አያስፈልግም ከካህን መሳለም አይገባም ይያላችሁ በየመንደሩ የምትሰውት የምትሰበሰቡ ሰዎች እውነት ላችኋለሁ የዘራችሁትን ታጭዳላችሁ ነገ ታዩታላችሁ እኛ ተስፋ የምናደርገው የሰማይ መንግስት ነው ሰማያዊ መንግስታችን ክርስቶስ ነው ክርስቶስም ለዘላለም ተስፋችን ነው እንኳንስ እኛ ዳዊት እንኳን መንግስቱን ተስፋ አደረገው ተስፋ አድርጎት የሞተው የክርስቶስን መንግስት ነው በእውነቱ ማለት እግዚአብሔር መጥቶ ነፃ እንደሚያወጣው አምኖ ሞተ እንጂ የገዛ ዙፋኑን ተስፋ አደረገው ልብ ብላችሁ ስሙ ምድራዊ ስልጣንን ተስፋ ማድረግ ቢገባን ኑሮ እንደ ዳዊት ያለ ንጉስ አለ እንዴ የገዛ ዙፋኑን ንቆ አመልሶ ነስንሶ ትቢያ ልሶ ሲያለቅስ ነበር የሚያደርግ በምድራዊ መንግስት መመካት አይገባም ነገ ገለ የሚባል ነገር ነው 3 አመት ቀረው 4 አመት ቀረው ውሸት የክርስቶስ ወንጌል አምነን መስክራለን ወንጌል የምትለው ይሄንን ነው ስለዚህ ዳዊትም ተስፋ ያደረገው የእግዚአብሔር መንግስት ነው ሌሎችም ነገስታት ተስፋ ያደረጉት የእግዚአብሔር መንግስት ነው እግዚአብሔር ይመጣል መንግስቱንም ያወርሰናል እንጂ በምድር ንጉስ ተስፋ አድርጋችሁ የምትኖሩ ከሆነ ነገስታቱ ለአንገል ነገራችሁ ክርስቶስ እንዲሰቀል ያደረገው ምን ይመስላችኋል አንድ ጠብ እኮ የተነሳው ምንድነው ያስነሳው መድኃኔዓለም የተሰነከረበት ምክንያት ምንድነው ታውቃላችሁ ለምን ምድራዊ መንግስት መስረተ ከሮም ቅኝ ግዛት አታወጣንም እኮ ነው አይሁድ እኮ የተጣሉ ከክርስቶስ ጋር እንዴት በቤተ መንግስት ተወልደ እንደ ዳዊት 40 አመት እንደ ሰሎሞን 40 አመት ገዝተ ምክንያቱም ክርስቶስ በተወለደበት በልደት ጊዜ አይሁድ በሮም አገዛዝ ነበሩ ከዚህ ታወጣናለህ እንጂ ደሃ ስጋ ለብሰ ትመጣለህ ሰራዊት ሳታስከትል ትመጣለህ ብለው ፈሩ ጣሉት እሱ ደግሞ ምን አላቸው አይ የኔ መንግስት በሰማይ ነው ምድራዊ መንግስት የምትፈልጉ ከሆነ ከኔ ጋር አትገናኙ ማለት የሰማዩን ተስፋ ካደረጋችሁ የምድሩን እጨምርላችኋለሁ በዋናነት ግን የምድሩን ስለመከተል የሰማዩን የምትተው ከሆነ ትጠፋላችሁ አላቸው አያችሁ ልብ በሉ አይሁድ የምድር መንግስት ፍለጋ የሰማይ መንግስታቸውን ተውት ስለዚህ ምን አሉት ተመልከቱ ይህን ሰውዬ ካልገደልከዋል ለጲላጦስ ክርስቶስን ማለት ይህን ሰውዬ ማሰቅለው ከሆነ አንተ የቄሳር ወዳጅ አይደለህም አሉት ንጉሳችሁን ልስቀለው እንዲህ አላቸው ንጉሳችሁ ያለው ክርስቶስን አልብነ ንጉስ ዘይን በለ ቄሳር አይጣልም ሆነ ከቄሳር በቀር ንጉስ የለንም አሉ የሰማይ ንጉሳቸውን ስለ ምድር ንጉስ ብለው ተውት አሁን እየተደረገ ያለው ይሄ በየመንደሩ እየተሰበሰቡ ደግሜ እናገራለሁ እዚህ ውስጥ ኢትዮጵያ የዓለም ብርሃን የሚባል ማህበር መስርተው የሚከሰክሱ ሰዎች አሉ እኔ ከዚህ ነገር እንድትጠብቁ ማስጠንቀቅ እፈልጋለሁ በየመንደሩ ዳቦ ባንዲራ አልብሰው ቀይ ቢጫ አረንጓዴ ልብስ ሰው ሁሉ እያለበሱ በየመንደሩ ዳቦ ጨርቅ እየሸፈኑ ቤተ ክርስቲያን አትቁረቡ አትሂዱ መስቀል አትሳለሙ ክነቱ ፈርሷል ጵጵስና የለም ሲኖዶስ የለም ቤተ ክርስቲያን አትሂዱ ይሄ እንደ ቁርባን ይቆጠራል እያሉ ዳቦ እየቆረሱ የሚያበሉ ከቤተ ክርስቲያን የሚለዩ ኢትዮጵያ ቀል ይወጣላት ነው ንጉስ ሊነግስልን ነው ኢትዮጵያ ዓለም ብርሃን ልትሆን ነው እያሉ የሚያጭበረብሩ ሰዎች አሉ እኛ በእነሱ አንፈርድም ቤተ ክርስቲያን ስላልተረዱ ነው የሚረዱበት ልቡና እግዚአብሔር ይስጣቸው እናንተ ግን ራሳችሁን ከተጉላ ጠብቁ አሁንም ተስፋ የምናደርጋት የእግዚአብሔርን መንግስት እንጂ ምድራዊ መንግስት አይደለም የሰማዩን በምድር ምክንያት ከተዋችሁ ሙታችኋል ማለት የሰማዩን ይዘን የምድር ይጨመርልናል እንጂ ከሰማይ ቤተ መንግስት ከቤተ ክርስቲያን ቀረቀሩ ተብሎ የምድር ንጉስ ይመጣልና ተብሎ መንደር ለመንደር መሰብሰብ በየትኛው እውነትም አይሁድ ክርስቶስን የሰቀሉት ምድራዊ ንጉስ አልሆንክልንም ብለው እንደሆነ ከቤተ ክርስቲያን ቀርታችሁ ምድራዊ ንጉስ ተስፋ የምታደርጉ ከሆነ እናንተ ክርስቶስን ከሰቀሉት ሰዎች ምንም አትተናነሱ ማለት ነው። ስለዚህ እኛ ግን ተስፋ የምናደርገው የሰማይ መንግስታችን ነው። በሰማይ አንደገል ናገርና ልጨርስ ወለመ ተነስተ ማይደረነ ዘበምድር ብንህንፃ ዘይገብሮ ዝለሰብ ውስተ ሰማያት የበምድር ያለው ቤታችን ሊፈርስም በሰማይ የሰው እጅ ያልሰራው ቤት አለንና አንታወክም ብሏል ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 5 ላይ ሲናገር ቅዱስ አትናቴዎስም በቅዳሴ ሲናገር እኛ ይላል ነፋስ የሚወዘውዘው ውሃ የሚጠርገው
ጎርፍ የሚወስደው ዝናብ የሚያፈርሰው ባሻዋና በጭቃ የተሰራ ቤት የለንም። እንዲህ ያለ ቤትም ተስፋ እናደርግም። እኛ ተስፋ የምናደርገው የብርሃን ቤት ነው። ለእኛ ንጉሳችን ክርስቶስ ነው። ትንሣኤያችንም ክርስቶስ ነው። ተስፋችንም ክርስቶስ ነው። የጸሎት መሰላላችን ደግሞ እናታችን ቅድስት ድንግል ማርያም ወላዲተ አምላክ ናት። ረዳቶቻችን ቅዱሳን አባቶቻችን ናቸው። ከዚህ ህብረት እንዳትለዩ፣ እልከኛ ልብም እንዳይኖራችሁ፣ ስሜታችሁን ተከትላችሁም እንዳትጠፉ አምላክ ቅዱሳን ይርዳችሁ ይርዳን። ወስብሐት።